በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አይላፍ መላእክትን ጻድቃን ሰማይታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻይኩ አቤከ ከመትወድሰኒ ዮምኒ በዛቲ እለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማን ወድሰኒ ትለዋለች። ክርክር በእለተ ሰኑ ያልቋልና ባርክን እግዚእት የመዝገበ በረከት ይላታን በረከተ ወልድየ ወአብሁ ወመንፈስ ቅዱስ ይህድር በላይሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዚእትነ ማርያም ከሰተ አፉሁ ወይቤ አክሊለ ምክህነ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በሰሉስ ውዳሴ ዘሰሉስ ውዳሴ ሃለ እግዚእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በእለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። ሰሉስ ማለቱ ወደ ስነ ፍጥረት ሂዶ ነው እንጂ ለውዳሴው ሰኑይ ባለ በቀና ነበር። በእለተ ሰሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። ነገሩን አክሊለ ምክህነ ብሎ ያመጣዋል። አክሊል በዚህ ዓለም ምክህ በወዲያኛው ዓለም የምናገኘው ክብር፣ ቀዳሚት በዚህ ዓለም መድኃኒት በወዲያኛው ዓለም የምናገኘው ክብር፣ መሰረት በዚህ ዓለም ንጽህ በወዲያኛው ዓለም የምናገኘው ክብር በማርያም ድንግል ተደረገልን። አንድም አክሊል በወዲያኛው ዓለም ምክህ በዚህኛው ዓለም የምናገኘው ክብር፣ ቀዳሚት በወዲያኛው ዓለም መድኃኒት በዚህኛው ዓለም የምናገኘው ክብር፣ መሰረት በወዲያኛው ዓለም ንጽህ በዚህኛው ዓለም የምናገኘው ክብር በማርያም ድንግል ተደረገልን። አንድም አክሊሎሙ ለሰማይት የሚባል ጌታ ጥንተ ሕይወቶሙ የሚባል ጌታ ወመሰረተ ዓለም ለሊሁ ኢየሱስ ክርስቶስ የሚባል ጌታ ከማርያም ድንግል ተወለደልን። አንድም ከነገሥታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ ነበርና እነሱን እያነሳሳ ያመሰግናታን። አንተም ዳዊት ምንም ንጉሥ ብትባል የዘውዳችን መመኪያ መሆን አልተቻለህም። አንተም ኤልያ አንተም ኢያሱ ምንም መድኃኒት ብትባል የድህነታችን መጀመሪያ መሆን አልተቻለህም። ወመሰረተ ንጽህነሰ ኮነ በማርያም ድንግል እንተወለደት ለነዝ እግዚአብሔር ቃለ ይላል። አንተም ኤልያስ ምንም ንጹህ ድንግል ብትባል የንጽህናችን የቅድስናችን መሰረት መሆን አልተቻለህም። የንጽህናችን የቅድስናችን መሰረትስ የእግዚአብሔር አብ አካላዊ ቃልን በወለደችልን በማርያም ድንግል ተደረገልን እንጂ ምን ነው
እስካሁን ስሟን ሳይጠራ አሁን ከዚህ ሲደርስ ስለምን ስሟን አነሳ ቢሉ ቢለምዳት በእንግዳ ለማድ እንግዳን እለቱን ስሙን አይጠሩትም ብላ እንግዳ ጠጣ እንግዳ ሲሉት ይሰነብታሉ። ከለመዱት በኋላ ግን ስሙን እየጠሩ ብላ እገሌ ጠጣ እገሌ እንዲሉት ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን እየጸለየች እየለመነች እያማለደች ለሁላችን ሀብትን ጸጋን ስርየትን ታሰጠናለችና አንድም እርሷ ራሷ ለሁላችን ሀብት ጸጋ ሆና ተሰጥታለችና አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ተፈጽሞላታን ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዕልት ማለት እንደሆነ አንድም ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ማለት ነው። ከፈጣሪ በታች ከፍጡራን በላይ አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ሕዝቡን አሕዛቡን እየመራች ገነት መንግሥተ ሰማያት ታስገባለችና አንድም ማርያም ማለት ተላእኪተ እግዚአብሔር ወሰብእ ማለት ነው። ሰውን እያማለደች ከእግዚአብሔር ጋር ታስታርቃለችና አንድም ማርያም ማለት ማኅበረ መሐይምናን ወመሐይምናን ማለት ነው። አንድም ማርያም ማለት ተፈስሒ ቤተ ይሁዳ ወተሐሰዪ ቤተ እስራኤል ማለት ነው። አንድም ማርያም ማለት እመብዙሃን ማለት ነው። አብርሃም ማለት አበብዙሃን ማለት እንደሆነ ይህንንማ እንጂ ዘበዕብራይስጢ ማሪሃ ሚላታን ብሎ ማ ማለት ማኅደረ መለኮት ር ማለት ርግብየ ይቤላ ያ ማለት ያንቀ አዱ ሀቤኪ ኩሉ ፍጥረት ማለት ነው። ም ማለት ምስአል ወምስጋድ ወምስትስራይ ኃጢአት ማለት ነው። ከገነት ያምን ከምድር ማርን በጣዕምም በመዓዛም የሚመስላቸው የለም። እናት አባቷም በገነት ከሚኖሩ ከመላእክት በምድር ካሉ ከደቂቀ አዳም አንቺ ትበልጫለች ሲሉ ከገነት ያምን ከምድር ማርን አገናኝተው ማርያም ብለዋታል። የእግዚአብሔር አካላዊ ቃልን የወለደችልን እኛን ስለ ማዳን ሰው የሆነ ብሎ ለጌታ ቀጸለ። ሶበና ድኅረ ይወራረሳሉ ብሎ በጎላ በተረዳ ነገር ሰው በሆነ ጊዜ ፍጹም አምላክ ነው። ስለዚህ ነገር እመቤታችን ድንግል ሳለች በድንግልና ወለደችው። ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ድንቅ ነው። ዘይት ነገር አለ የሚመረመር የሚነገር አለና አንድም መንክር ወመድምም የሚባል ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ድንቅ ነው። እስመ ኢሳይያስኒ ሰመዮ መንክረ ወመድምመ እንዲል መንክር ወመድምም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮው ልብወውን ጥበቡን በልቡናችን ሳይብን አሳድሪብን። በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ ከፍዳ አድኖናልና መንክር ኃይለ ወሊዶታ ዘይት ነገር ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ድንቅ ነው ብሎ ያስራል። አንድም በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ ከፍዳ አድኖናል እኮን ብሎ ያስራል። አብይ ውእቱ ማንሻ አንድም በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ ከፍዳ አድኖናልና በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው። መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ተተክላ ከምድር እስከ ሰማይ ደርሳ ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ።
ከዚህም ኤሳውና ያዕቆብ ወንድማማቾች ናቸው። ርብቃ ያዕቆብን ተወድ ነበር፣ ይስሐቅ ግን ኤሳውን ይወድ ነበር። ወኮነ ኤሳው ዘይስተስተም ዘነአወ ይላን። ኤሳው የዱር እንስሳ ስጋ እያደነ ይመገብ ነበር፣ አባቱንም ይመግበው ነበር። ስለምን ብዙ ከብት ሳለው የዱር እንስሳ ስጋ እያደነ አባቱን ይመግበው ነበር ቢሉ፣ የዱር እንስሳ ስጋ ያድሳልና አባቱን ለማደስ። ወያዕቆብ እሰ ንጹህም ዝንቱ ይላን። ያዕቆብ ግን ከዚህ ሁሉ ንጹህ ነው። አሁን ኤሳው የዱር እንስሳ እያደነ ቢመገብ እዳ ሆኖበት አይደለም፣ ጥንቱን ያዕቆብን ድልድል ቅምጥል ከቤቱ አይሲለው ነው እንጂ። ከዕለታት በአንድ ቀን ርብቃ ለያዕቆብ ምስር፣ ንፍሮ፣ ዳቦ፣ ሽሮ ሰጥታው ሲበላ ኤሳው አደን ውሎ ደረሰ። ያዕቆብ እባክህ ከያዝከው አብላኝ አለው። አንተስ ብኩርናህን ትሰጠኛለህን አለው። ብኩርና ብኩርና ትለኛለህ እንጂ በዚህ ብኩርና ምን ተጠቅሜበታለሁ? ውሰደው አለው። ስመ እግዚአብሔር ጠርተህ ስጠኝ ብሎ ስመ እግዚአብሔር አስጠርቶ ወስዶበታል። ከዕለታት በአንድ ቀን ይስሐቅ የጠዋት ፀሐይ ሲሞቅ እምቅድመ እሙት ትባርክ ከነፍሴ ልጄ ኤሳው ሳልሞት እንድመርቅህ የዱር እንስሳ አድነህ እንደምወደው አድርገህ እንደተለመደው አዘጋጅተህ አብላኝ አለው። እሱም ቢቸኩል የአደን ልብሱን ትቶ የዘወትር ልብሱን ለብሶ ሄደ። ርብቃ ያዕቆብን ትወድ ነበርና፣ ልጄ ይህች ቀን የበረከት ቀን ናት። ከበጎቹ የሰባውን የወፈረውን መርጠህ ያንን አርደህ አጎራርደህ ሰጥተኸኝ ያንን እንደሚወደው አድርጌ አባትህ እንደሚወደው አድርጌ አዘጋጅቼ ሰጥቼ ወስደህ በረከት ተቀበልበት አለችው። መክፈልት ሲሹ መቅሰፍት እንዲሉ እናቴ መርገሙ ቢያድርብኝሳ አላት። ዛቲ መርገም ትኩን በላዕሌየ፣ ልጄ አይዞ ይህች መርገም በእኔ ላይ ትሁንብኝ አለችው። ከበጎቹ የሰባውን የወፈረውን መርጦ አርዶ አወራርዶ ሰጣት። የያዕቆብ ገላ ልዝብ ነበር፣ የኤሳው ገላ ግን ጸጓር ነበርና ደሙን ከሰውነቱ ላይ ቀብታ ከዚያ ላይ ጠጉሩን ተምትማ አባቱ እንደሚወደው አድርጋ አዘጋጅታ እንካ ወስደ በረከት ተቀበልበት ብላ ሰጠችው። ያንን ይዞ ሂዶ አባቴ ይዤ መጥቻለሁና እንካ ብላ አለው። ለምን ጊዜው ልጄ አለው። ገና ከመነሻው ቀናኝ አባቴ አለው። እስኪና ልዳስ አለው። ቢዳስ ሰው ወተሃምጋ አእይንቲሁ አይኖቹ ደፍር ሰው አይታየውም ነበርና የአይኑ ቆብ ተጭኖት ነበርና ልዝ ጸጓር ሆነበት። ወሱም የኤሳውን ወዝ ሸተተው። ቃልከ ይመስለኒ ዘያዕቆብ ወጸጉርህ ከሰ ዘኤሳው። ቃል የያዕቆብን ይመስለኛል፣ ጸጉርህ ግን የኤሳውን መሰለኝ። ዳሩ እኔ ምን ቸገረኝ ሁላችሁም ልጆቼ ብሎ ያንን ተመግቦ ይመርቀዋል። ጼና አልባሲሁ ለወልድ የጥቀ ጥንቁቀ ዘባረኮ እግዚአብሔር ከመጽየ ገዳም እምነጠሉ ለሰማይ ወእምነስፋ ለምድር ይኩን በረከትከ። ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ፣ ወንድምህ ይገዛልህ ብሎ መረቀው። እሱ ተመርቆ ሲወጣ ኤሳው አደን ውሎ ደረሰ። አባቴ ይዤ መጥቻለሁና እንካ ብላ አለው። ልጄ አሁን ሰጥተህ ተመግቤ የለም ለምን ጊዜው አለው። መችን የነኛ አባቴ አለው። እንግዲህ እንደምወደው አድርጎ አዘጋጅቶ የሰጠኝ ማን ነው? ብሩክ ወልድየ፣ እንዲያውም ብሩክ ብእሲሁ፣ ሰውየው ደግ ሰው ነው። አንድ ጊዜ ቃሌን ሰጥቼዋለሁና አልለውጠውም አለው። አሃቲኑ በረከትከ አባ፣ አሃቲኑ በረከትከ፣ ምርቃትህ አንዲት ናትን? ምርቃትህ አንዲት ናትን? እያለ ዘበዘበው። ወነሳ ያዕቆብ በረከተከ በኩሉት፣ ልጄ ያዕቆብ በተንኮል ምርቃትህን ወስዶብሃል፣ አትጠቀምም ብዬ ነው እንጂ ከተጠቀምክስ ና ልመርቅህ ብሎ ሕያው በቀስትከ ገለህ ሰልበህ ኑር፣ ያረድከው ይስባልህ ባይር ይከፈልልህ ብሎ መረቀው። እሱም ተመርቆ ሲመጣ ቅድመ ነስአኒ ብኩርናይ ወድኅረ በረከትየ በአማን ያዕቆብ አይቃጽ የሰኮናየ ማእዜ ይከውን መዋእለ ላሁ ለአሁየ ከመ እቅትሎ ለእሁየ። ቀድሞ ብኩርናይን ወሰድህብኝ፣ በኋላ ምርቃቴን ቀማኝ። አባቴ መቼ በሞተና ወንድሜን መቼ በገደልኩት እያለ ሲናደድ ርብቃ ሰምታ ልጄ ይህ ወንድምህ የሚገልህ ነውና ወዲያ ወደ አጎትህ ወደ ላባ ሂድ አለችው። አባቴ ቢረግመኝሳ እናቴ አላት። እኔ በፈሊጥ አሰናብትሃለሁ ብላ ገብታ ጸላይኩ ሕይወት የማዋልደ ከነአን፣ ይህ ታላቁ ልጄ ከኒህ ከአዋልደ ከነአን ተጋብቶ እሊህ መጻተኞች እያለ ሲያሰድበን ይኖራል። ደግሞ ይህ ትንሹ ልጄ ከነዚህ ተጋብቶ ሲያሰድበን ሊኖር ነው? ወዲያ ወደ ላጎት ወደ አጎቱ ወደ ላባ ይሂድ አለችው። ይሂድ አላት። እሷን መርቃ አሰናብታ ሰደደችው። ሎዛ ሲደርስ መሸበት፣ ከጎዳናው ልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በህልሙ በራእይ ከተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ እስከ ሰማይ ደርሳ፣ ከዚያ ላይ ዙፋን ተዘርግቶባት፣ ከዚያ ላይ ንጉሥ ተቀምጦባት፣ መላእክት በውስጧ ሲወጡባት ሲወርዱባት ተመለከተ። ዛቲ ኑ ሆህታ ለሰማይ፣ ይህች የሰማይ ደጅ ናትን ብሎ ደንግጦ ተነሳ።
እስራኤል ከጃቸው ዘይት አይመትሩም ነበርና ዘይት አፍሶባታን ዘይት ሐነጽ ቤተ መቅደስ እዚ ቤተ መቅደስ ይሰራን ብሎ ትንቢት ተናገረ። ይሄው ማልቀረ ሰሎሞን ቤተ መቅደስን አንጾበታል። ይሄው ምሳሌ ነው። መሰላሌ መቤታችን ምሳሌ ወርቁ የንጽህናዋ የቅድስናዋ ምሳሌ ዙፋን የማይጸኗ ንጉስ የወልደ እግዚአብሔር ምሳሌ መላእክት በውስጧ ሲወጡባት ሲወርዱባት ማየቱ ቀድሞ መላእክት ከመቤታችን አስቀድሞ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን በመቤታችን ምክንያት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና እብን የትንቢተ ነቢያት ምሳሌ ከዚያች ላይ ተተክላ ማየቱ እመቤታችንም በትንቢተ ነቢያት ጸንታ መኖሯን መናገር ነው። አንድም እብን የአሕዛብ ምሳሌ ያዕቆብ የቀሳውስት ምሳሌ ዘይት የጥምቀት ሰዋስው የመንፈስ ቅዱስ ምሳሌ አንድም እብን የታቦት ዘይት የቅብአ ሜሮን ያዕቆብ የአራቱ ሊቃነ ጳጳሳት ምሳሌ ሰዋስው የረድኤተ እግዚአብሔር ምሳሌ ያዕቆብ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ልብወውን ጥበቡን በልቡናችን ሳይብን አሳድርብን። በነደ እሳት ተከባ በነደ እሳት ታጥራ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት እጽ አንቺ ነሽ። ከዚህ ሙሴ በደብረ ኮሬብ በጎቹን አሰማርቶ ሳለ በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አየ። ወቀርበ ይጠይቅ ቆይላን ይህስ ቀርበው ሊያዩ ታይተው ሊረዱት ይገባን ብሎ ለጊዜው በጎቹን ከፈረሰ ግንብ አግብቶ ዘለሳ ጥሎባቸው ሄደ። የሰው ከብቶች ናቸውና እንዳይጠፉበት ነው። ፍጻሜው ግን ይትፈር ሀቢሃ ለጥበብ በክልኤ ልብ ባላኩን ከመዘይ ዘር ወይ አርር እንዲል ምስጢር እንመርምር ባላችሁ ጊዜ ሁለት ልብ ሁናችሁ አትመርምሩ፣ አንድ ልብ ሁናችሁ መርምሩ ለማለት ነው። አንድም ይትካው ነው አየከ በከንቱ እንዲል ገንዘብህን ወደ ምናኔ ወደ ትምህርት ቤት ስትሄድ ለአዝማሪ ለዘዋሪ ሰጥተህ አትሂድ፣ ለነዳያን ሰጥተህ መጽውተህ ሂድ እንጂ ለማለት ለአብነት ነው። ሙሴ ጫማውን አዝቦ ከእግረ ደብር ሲደርስ ሙሴ ሙሴ ፍታ ቶታን አሳ እኔ ከምገሪ ከስበዘ ተከይዳ ምድር ቅድስት ኢቲ ሙሴ ይህች የምትረግጣት ደብረ ሲና ልዕልት ክብርት ናትና ጫማህን ከእግር አውልቅ አለው። ለጊዜው ስርዓት ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ፊት ይቅርና ከምድራዊ ንጉሥ ፊት እንኳን ቢሆን ታጥቆ እጅ ነስቶ መግባት እንዲገባ ያጠይቃን። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ቤተ ክርስቲያንም ሲገቡ ታጥቆ እጅ ነስቶ ጫማ አውልቆ መግባት እንዲገባ ያጠይቃን። አንድም ብሎ የአዲስ ከሚነገርበት ቦታ ሁሉ ታጥቆ እጅ ነስቶ መግባት እንዲገባ ጫማ አውልቆ መግባት እንዲገባ ያጠይቃን። ሐመልማል የእመቤታችን ነበልባል የጌታ ምሳሌ ቅዱስ ቄር ቅዱስ ኤፍሬም እንደመሰለው አንድም ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ማየቱ መለኮትና ትስብእት በተአቅቦ የመኖራቸው ምሳሌ። አንድም ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ስጋን ግዙፍ ስጋ ግዙፍነቱን ሳይለቅ ረቂቅ መለኮት ስፉ መለኮት ስፉነቱን ሳይለቅ ውሱን ስጋን ውሱን ስጋ ውሱንነቱን ሳይለቅ ስፉ መለኮትን የመሆኑ ምሳሌ። ነደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው። ባህሪ የመለኮቱ ሰውነትሽን አልለወጠውም። ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ልብወውን ጥበቡን በልቡናችን ሳይብን አሳድርብን። ዋየ ፀሐይ ያላረፈባት ነፋስ ያልወዘወዛት ገበሬ ያልጣረባት ያልጋረባት በውስጧ ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራይተ ሰሉስ አንቺ ነሽ። አንድም እግዝእት የገራይቱ ለአብርሃም እንዲህ ለአብርሃም እርሻ አንቺ ነሽ። አብርሃም ሚስቱ ሳራ ሞታበት ሳለ ከደቂቀ ኬጢ ሄዶ አቅብሩኒ በድኔ አላቸው። ቅብር በሀበ ፈቀድከ እስመከመ ንጉሥ አንተ ቅብር በሀበ ፈቀድከ እስመከመ ንጉሥ አንተ በሀቬን አሉት። መሰረ ከብኩ ሞገሰ በሀቬ ክሙ ንግርዎ ለኤፍሮን በእንቲ አየ
እንዲያውስ በእናንተ ዘንድ ባለሟልነት ካገኘሁ ስለወዳጄ ለኤፍሬም ንገሩት አላቸው። ለወዳጄ ለኤፍሮን ንገሩት አላቸው። ስለምን አብሮት ሳለ ንገሩልኝ አለ ቢሉ ርስትህን ሽጥልኝ ማለት ያሳፍራልና ርስትህን ሽጥልኝ ማለት አፍሮ ቀረበን እግዚአብሔር ጌታዬ፣ ይህች አንተ የምትሻት ቦታ ዋጋዋ 400 ምዝምዝ ወርቅ ነው። ይህ በእኔና በአንተ ዘንድ ምን ቁም ነገር አለው? እንዲያውቅ በርባት እንጂ አለው። ይህማ ዋጋዋን በፈሊጥ ሲነግረኝ አይደለምን ብሎ 400 ምዝምዝ ወርቅ ከፍሎ ገዝቷታል። ያቺ ሁለት ግብር ያላት ናት። ላይዋን ያርሳታን ታቿን ይቀብርባታል። እመቤታችንም ድንግል በክልኤ ናትና አንድም ገራይተ ሙሴ አንቺ ነሽ ሲላት ነው። ሙሴ ከባለሟልነት የተነሳ ጌታን አርአየኒ ገጸከ በባህሪ ሆነህ ልዩ ፊትህን አሳየኝ አለው። አልቦ ዘይሬ ይገጽየ ወየሃዩ አተ ሰዓተ እንዘ ሕይወቱ በዲበ ምድር፣ እኔን አይቶ ለአንዲት ሰከንድ ያህል እንኳን በሕይወት መቆየት የሚቻለው የለምና አይሆንልህም አለው። እንግዲያ ባለሟልነቴ በምን ይታወቃል አለው። እንግዲያውስ ገበሬ ካልጣረባት ካልጋረባት፣ በውስጧ ዘር ካልወደቀባት እርሻ የበቀለች ስንዴ መስዋዕት ተሰውተህ እገለጥልሃለሁ አለው። ሙሴሰ የዋህም ኩሎሙ ደቂቀ እስራኤል ይላል። ከደቂቀ እስራኤል ሁሉ ሙሴ የዋህ ነውና ለጊዜው እዞ አገኛለሁ መስሎት ሲዞር ሲባክን ኖረዋል። መምህር የስድሮስ ግን የብረት አልጋ አሰርቶ ከዚያ ላይ አፈሩን ደልድሎ ያንን ውሃ እያጠጣ 40 ዘመን ተሸክሞ ዙሯን ብለው ተርጉመዋል። ኋላ መልአክ እግዚአብሔር መጥቶ አንተ የዋህ መች እንዲህ ሲልህ ነዋ? በኋላ ዘመን ከድንግል እንበለዘር እንበለሩካቤ ተወልጄ በደብረ ታቦር መስዋዕት ሆኜ እገለጥልሃለሁ ሲልህ አይደለምን ብሎ ተርጉሞለታል። አሌላና ቅድስ ወፃምነኪ ፍሬ ሕይወት ወፃምነኪ ፍሬ ሕይወት ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ተወለደ። በውስጧ ባህሪ የሚባል እንቁ ያገኘባት ዮሴፍ የተወዳጃት ሳጥን አንቺ ነሽ። የእንቁን ተረክቦ ከዚህ ይናገራሉ። ኦፈብርጋና ሰደፍ ከርበዴን ይላታን በኑሮዋ በባህር ውስጥ ነው። ከዚያ ወጥታ ጠለ ጽባሁን ትልሳለች። ልሳ ስትጨርስ አፈ ማኅፀኗን ወደ ምስራቅ አዙራ ለብርሃነ ፀሐይ ትሰጣለች። ነፋስ ከብርሃነ ፀሐይ ነስቶ በማኅፀኗ ይቀርጸዋን። በቀኝ ጎኗ ባህሪ የሚባል እንቁ በግራ ጎኗ ጫጩት ትጸንሳለች። ልትወልድ ስትል ከትልቅ ባህር ትገባለች። ለሁለት ይከፈላን። ከዚያ ከጥልቁ ገብታ ትወልደዋለች። ነጋዲያን አልፈው ሲሄዱ እንቁ እንደ ፀሐይ ሲያበራ አይተው ብርሃን የማይከለክል ውሃ የሚከለክል ልብስ ለብሰው ገብተው ያወጡታል። አንድም ባሕረ ባዚቃ የሚባል አለ። ከድንጋይ ላይ ማዕበል ሞገድ ሲመታው ከድንጋይ ላይ ተቁቶ ይቀራል። መብረቅ ሲመታው ያ ተጠቅሎ እንቁ ይሆናል። አንድም ብረቱን መላልሰው ሲያጸሩት ከብርት ማዕረግ፣ ብርቱም መላልሰው ሲያጸሩት ከብር ማዕረግ፣ ብሩን መላልሰው ሲያጸሩት ከእንቁ ከወርቅ ማዕረግ፣ ወርቁን መላልሰው ሲያጸሩት ከእንቁ ማዕረግ ይደርሳል። በዚያም በዚህም ብሎ የእንቁ ተረክቦ እንበለዘር ነው። የጌታም ልደቱ እንበለዘር እንበለሩካቤ ነውና ይትሜሰል ወልድ በእንቆ ባህሪ ስጋሃ በስጋሁ ወብርሃና በመለኮቱ እንዲል ዘውቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርስኪ ወለድኪ የውስተ አለ። እንቁ ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ በዚህ ዓለም የወለድሽው መድኃኒታችን ኢየሱስ ክርስቶስ ነው። በእንቆ ባህሪ ከሚመሰል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮው ለብወውን ጥበቡን በልቡናችን ሳይብን አሳድሪብን። አምላክን የወለድሽ እመቤታችን የመላእክት ተድላ ደስታቸው አንቺ ነሽና ተፈስሂ ደስ ይበልሽ። ሐሴቶሙ አላት በንጽህና በቅድስና ብትመስላቸው ደስ ብሏቸዋልና። አንድም ከእሷ አስቀድሞ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበር። እሷ ከመጣች በኋላ ግን በእሷ ምክንያት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ እየወጡ እየወረዱ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ ተጨምሮላቸው ደስ ብሏቸዋልና። አንድም ተድላ ደስታቸው የሚሆን ጌታን ስለወለደችላቸው ሐሴቶሙ አላት። ለሊሁ አለሞሙ ወለሊሁ ፍሳሆሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ እንዲል የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈስሂ ደስ ይበልሽ።
ነፍስስ መረከብኪ ሞገሰ እግዚአብሔር ምስሌኪ። እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈስሂ ደስ ይበልሽ። ተፈስሂስ መረከብኪ ቃሎ ለመላእክት ሳ ሁሉ አለ። የዓለም ሁሉ ተላ ደስታ የሚሆን የመልአኩን ቃል አምነሻልና ተፈስሂ ደስ ይበልሽ። ህዝበ ፊንቆን ተወክፍዎ እንዲል ፍስሐ ኩሉ ዓለምን ለመልአኩም ለነገሩም ቢቀጥሉ የተመቸ። ተፈሲዮ ለተፈጣሪ ኩሉ ዓለም ይህንን ዓለም እንደ ሸማ ጠቅሎ እንደ ወርቅ አንከብሎ የፈጠረ ፈጣሪ ኩሉ ዓለም የሚባል ጌታን የወለድሽ እመቤታችን ተፈስሂ ደስ ይበልሽ። ፈጣሪ ኩሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ልቦውን ጥበቡን በልቡናችን ሳይብን አሳድርብን። ተፈሲስ መድል ወተሰመኪ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈስሂ ደስ ይበልሽ። እስ ወኬ ትሰመይ እም ቅድስ በአማን ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዚያ ሲለይ አንድም ድሉተ ሲል ነው። አምላክን ለመጽነስ የበቃሽ የተዘጋጀሽ ሆነሻልና ተፈስሂ ደስ ይበልሽ። አንድም እንዳለው ይሆናን በሚገባ ወላዲተ አምላክ ተብለሻልና ተፈስሂ ደስ ይበልሽ። የሔዋን መድኃኒቷ እመቤታችን ተፈስሂ ደስ ይበልሽ። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ ቀድሞ ሰሎሞን ባለ አይምሮ ንጉሥ ነበር። ኋላ ኃጢአት ሰርቶ ንስሐ ቢገባ አዳም በበደለ ጊዜ መርገም ያላረፈባት ንጽሕት ዘር ነበረች። ያቺ ከአዳም ባህሪ በሴት ባህሪ ተቀዳች። ከሴት ባህሪ በሄኖስ ባህሪ፣ ከሄኖስ ባህሪ ሲወርድ ሲዋረድ በኖህ፣ ከኖህ በሴም፣ ከሴም ሲወርድ ሲዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በአስራ ሁለቱ ነገደ እስራኤል፣ ከዚያ ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንተ፣ ከአንተ በሮብዓም ባህሪ ትቀዳለች። ጌታ ከሮብዓም ወገን ይወለዳን፣ ያን ጊዜ የእሷ አባት የሆነ ሁሉ አይጎዳም ብሎታል። የእሷ አባትማ ስንቱና ብሎ በእሷ ያመነ ሁሉ አይጎዳም ብሎታል። አሁን ደም እንደ ውሃ እየተቀዳ ይኖራን ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ ይፈጠራን፣ ኋላ ግን በኃጢአት ያልፍበታልና ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታን ሀሊበ ድንግልናን ያጠባሽ እመቤታችን ተፈስሂ ደስ ይበልሽ። አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታን ሀሊበ ድንግልናን ያጠባሽ እመቤታችን ተፈስሂ ደስ ይበልሽ። አንድም ስጋውን ደሙን ለምእመናን የሚመግብ ጌታን ሀሊበ ድንግልናን ያጠባሽ እመቤታችን ተፈስሂ ደስ ይበልሽ። የሕያዋን እናታቸው ክብርት እመቤታችን ተፈስሂ ደስ ይበልሽ። እሞሙ አለ የፍቅር የአደራ እናታችን ናትና የፍቅር ካመነ ከተማረ በአራቱ ማዕዘን ሰአል ይለነ ቅድስት ሳይላት የሚውል የሚያድር የለምና የአደራ ነዋ ወልድኪ እነሆ ልጅሽ ብሎ ዮሐንስን ለሷ በሰጣት ጊዜ ነዋ ውሉድኪ ብሎ እነሆ ልጆችሽ ብሎ እኛን ለሷ ሰጥቷታል። ነያ እምከ እነኋት እናትህ ብሎ ለዮሐንስ በሰጠው ጊዜ ነያ እምክሙ እነኋት እናታችሁ ብሎ በዮሐንስ ለእኛ እናት አድርጎ ሰጥቶናል። ዮሐንስን የመሰልን ልጆቿ ዮሐንስን ለመሰልን እናታችን ናትና እሞሙ ለኩሎሙ ሕያዋን አለ። ሕያዋን አለ አምነን ተጠምቀን ሕያዋን ሆነን የምንኖርበት ማይገቦ ከእሷ ባህሪ የተገኘ ስለሆነ ስለ እኛ ትለምኝልን ዘንድ አይነ ልቡናችንን ወደ አንቺ እንሰቅላለን ከመሮጥ ማንጋጠጥ እንዲሉ። ሀሊበ ድንግልናን ካጠባሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብወውን ጥበቡን በልቡናችን ሳይብን አሳድሪብን። ድንግል ቅድስት አምላክን የወለድሽ እመቤታችን ንጉሥ ክርስቶስን ወልደሽልናልና እኛን ስለ ማዳን ድንቅ የሚሆን ምስጢረ ተዋህዶ በአንቺ አደረ። ፈጽሞ ጥንቁቆ ነጊረ በእንተ በይለው ተገባሪ ሰናት በብዙ መንክራይ
ለውእቱ ፈጣሪ ፍጥረታት ሲል ነው ናአኩቶ ለገባሬ ስናያት ለአሌን እንዲል ፍጥረቱን ሁሉ በብዙ ህብረ ጾታ በብዙ ህብረ መልክ የፈጠረ የሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻልንምና ናርምም ዝም እንበል። አሁን ዝም እንበል ማለት አይደለም ናንክር እናድንቅ ሲል ነው እንጂ በብዙ ህብረ ጾታ 22ቱን ስነ ፍጥረት ቀይ ጥቁር ረጅም አጭር ያደረገ የፈጠረ በብዙ ህብረ መልክ ቀይ ጥቁር ያደረገ የፈጠረ የሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻልንምና ናርምም ዝም እንበል። አንድም በፀሐይ በቀላይ በእሳት እየተመሰለ የሚነገርለትን የሱን የሶስትነቱን ነገር ወስኖ ጠንቅቆ መናገር አይቻልንምና ናርምም ዝም እንበል። አንድም በብዙ ህብረ አምሳል የተመሰለለትን በብዙ ህብረ ትንቢት የተነገረለትን የስጋዌውን ነገር ወስኖ ጠንቅቆ መናገር አይቻልንምና ናርምም ዝም እንበል። በብዙ ህብረ ትንቢት ናሁድ እንግልት ጸንሶ ተወልድ ወልደ ወነገርን እኔ ከመህፃን ንዑስ ጽምዕት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ ትወፅ በትር ምስር ኦሴ ወይ አርግ ጽጌ እምጉንዱ ተብሎ የተነገረው ነው። በብዙ ህብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መፍርህ በአምሳለ ብእሲ መካህ በአምሳለ አንበሳ መፍርህ ሆኖ የታየው ነው። አንድም ለውእቱ ወሃቢ ሀብታ ቲላን ሀብተ መንፈስ ቅዱስን መጥኖ የሚሰጥ የእሱን የቸርነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አሁን ዝም እንበል ማለት አይደለም ናንክር እናድንቅ ሲል ነው እንጂ ሀብተ መንፈስ ቅዱስ የሚሰጠው እንደ ሃይማኖቱ ጽናት እንደ አይምሮ ስፋት ነውና ወበከመ ይደሎ ይበቆ እንዳለ ቅዱስ ጳውሎስ ወሃቢ ሀብታት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮው ለብወውን ጥበቡን በልቡናችን ሳይብን አሳድሪብን። ወደ ደብረ ሲና የወረደው የአብ አካላዊ ቃል ለሙሴ ሕግ ጽፎ የሰጠው የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነው ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ የሚገስጸው ለምኝልንና ደብር ነባቢት እመቤታችን ወደ አንቺ የወረደው ነዋ ብሎ ያስራል። አንድ ቃለአብ ሕያው ሲል ነው ወደ ደብረ ሲና የወረደው የአብ አካላዊ ቃሉን ለሙሴ ሕግ ጽፎ የሰጠውን የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነውን ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ የሚገስጸውን ለምኝልን ብሎ ያስራል። ከዚህም ሙሴ ከመዚብ የለክሙ እግዚአብሔር ከመዚብ የለክሙ ብሎ እስራኤልን ቢነግራቸው ምን ሁልጊዜ ከመዚብ የለክሙ ከመዚብ የለክሙ ይለናል? እንግዲህ ወዲህ እርሱ ራሱ እግዚአብሔር ይናገረን እንጂ ወግድ አንተ አትናገረን አሉት። እሱም ይህንን እግዚአብሔርም ይህንን ሰምቶ ወደ ደብረ ሲና ይዛቸው ውጣ አለው። እስከ ሶስት ቀን ድረስ ወደ ደብረ ሲና ይዣችሁ የሚወጣ ነኝና ከሴት ተለዩ፣ ጸጉራችሁን ተላጩ፣ ጥፍራችሁን ቁረጡ፣ ገላችሁን ታጠቡ፣ ልብሳችሁን እጠቡ አላቸው። እስከ ሶስት ቀን ድረስ በዓል አንጽሆ አድርገው ሰንብተዋል። በሶስተኛው ቀን ህዝቡን በእግረ ደብረ ሌዋውያኑን በመንፈቀ ደብረ አሮንን በርዕሰ ደብረ አድርጎ እሱ ሰባት የእሳት መጋረጃ ነበርና ስድስቱን ገብቶ ከሰባተኛው ሲደርስ ፊቱን አዙሮ ከጌታ ጋር ቃል ለቃል ይነጋገር ነበር። ከብርሃነ መለኮቱ የሰናፍጭ ቅንጣት የምታህል ብርሃን በግንባሩ ላይ ይሳለበት። ሙሴ ዘወር ብሎ እስራኤልን ከመዚብ የለክሙ እግዚአብሔር ከመዚብ የለክሙ ቢላቸው እስራኤል ደንግጠው እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። ይትናገረን እግዚአብሔር አላ ይትናገረን ሙሴ ይናገረን እንጂ እግዚአብሔር አይናገረን አሉ። በኋላ ሙሴ መሆኑን ሲያውቁ ተገልበብለነ ሙሴ ተሸፈንልን ብለውታል። እንደ ቀድሞ የጎንደሩ ንጉሥ ሆኖ ታይቷቸዋል። የቀድሞ የጎንደሩ ንጉሥ የስናሩ ንጉሥ ሲመጣ አርዕድ አንቀጥቅጥ የሚባል ልብስ አለ። እሱን ለብሶ ጠርሙዝ በሎታውን ከራስጌው አሰቅሎ ከልብሱ ከምንጣፉ ላይ አረቂውን አፍስሶ ልብሱን ምንጣፉን በእሳት አቃጥሎ ከፊቱ ጸሊማን አግብርት አቁሞ ኃያላኑን ሰይፍ አስመዝዞ እሳት አስነድዶ አስፈርቶ አስገርሞ ግባ በሉት ብሎ ያዛል።
የታዘዘ ብላቴና ሂዶ ግባ ብለውሃል ሊለዋል። አልፎ እጅ ነሳን ተነስ ብለውሃል ሊለዋል። አልፎ እጅ ነሳን ተነስ ብለውሃል ሊለዋል። እንዲህ ይያለ ሂዶ ከንጉሱ ጋራ ተካክሎ ይቀመጣል። እንዲህ ሆኖ መታየቱ ስለምንድነው ቢሉ ለኔ ብትገዛ ያዘስኩን ብታደርግ ጠላትህን እንዲህ አድርጌ አጠፋልሃለሁ፣ ለኔ ባትገዛ ያዘስኩን ባታደርግ ግን አንተን እንዲህ አድርጌ አጠፋሃለሁ ሲል እንዲህ ሆኖ ይታየው ነበር። ጌታም ለኔ ብትገዙ ህጌን ብትጠብቁ እንዲህ ባለ ረድኤት እጠብቃችኋለሁ፣ ለኔ ባትገዙ ህጌን ብታፈርሱ ግን በእንዲህ ያለ መቅሰፍ ታጠፋችኋለሁ ሲል እንዲህ ሆኖ ታይቷቸዋል። ጊሜ እበይ ግርማው ነፋስ የፈታህነቱ እሳት የመንቅህነቱ ምሳሌ ጽልመት የርቀቱ አበዊ ነሂ ሰምዩከ ቆባረ ወአውሎ በእንተ ስዋሬከ እንዘደመናተ ብርሃን አውዱከ እንዲል አንድም ሊቁ እምደብረ ሲና ወፃ እሳት ወጢስ ወእምኔኪ ወፃ አምላክ ወሰብ እምደብረ ሲና ኮነ ድንጋጼ ወሃውክ ላይል አይሁድ ወእምኔኪ ኮነ ድንጋጼ ወሃውክ ላይል ሄሮድስ ወላይለ ዲያብሎስ ወአጋን እንቲሁ ርኩሳን ብሎ ወስዶታን ብሎ እሳት የመለኮት ጊሜ የትስብእት ምሳሌ ጽልመት የጽልመተ ማህፀን ጌታ ሰው ሲሆን ያወቀው የለምና እንዘ ሰብ መኑ ይክሊ አይምሮ እንዲል ድምፀ ቃል አቅንት የምጻተ ሰብአ ሰገል ምሳሌ ፈርተው የቆሙት የሰብአ ሰገል ምሳሌ ደብር ነባቢት እመቤታችን ወደ አንቺ የወረደው ያነዋ ብሎ ያስራል። ደብር ነባቢት አለ በደብረ ሲና ጌታና ሙሴ ተነጋግረውባታል እንጂ ቦታይቱ አልተናገረችም። እመቤታችን ግን እየጸለየች እየለመነች እያማለደች ሀብት ጸጋ ስርየት ታሰጠናለችና ደብር ነባቢት አለ። አንድም ነባቢት በትህትና ብሎ ይገጥመዋል። ነባቢት በትህትና በትህትና የምትናገር እመቤታችን ከዕለታት በአንድ ቀን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ስሙንም አማኑኤል ትለዋለች የሚል አንቀጽ አገኘች። በዚያ ዘመን ደርሼ እንዲህ የተባለላትን ሴት ልጇን አዝየላት፣ አቀበቱን አውጥቼላት፣ ቁልቁለቱን አውርጄላት፣ ባሪያ ሆኜ ገረድ ሆኜ አገልግያት አለች እንጂ ወዮ እኔ ብሆን አላለችም። ይህ ትህትና ዋቅሉ ለእናትነት አብቅቷታልና ነባቢት በትህትና አለ። ወረደ በትህትና መፍቀር የሰብ በትህትና ብሎ ይገጥሟል። ወረደ በትህትና ጌታ ሰው መሆኑ ለትህትና ነው እንጂ ለልዕልና አይደለምና፣ መፍቀር የሰብ በትህትና ጌታ ሰው መሆኑ የሰው ፍቅር አገብሮት ነውና። መለወጥ መለየት ሳይኖርብሽ ከአንቺ ሰው ሆነ። እንደኛ በሚናገር ስጋ የተፈጸመለት ሆኖ አንድም ነባቢ ይላል እንደኛ የሚናገር ስጋን ተዋህዶ ስጋዊን በሚያስፈጽም ስጋዊን በሚያስደርግ በግብረ መንፈስ ቅዱስ አምላክ በማህፀኗ አደረ ፍጹም ሰው ሆነ። አዳምን ያድነው ኃጢአቱንም ያስተሰርይለት ዘንድ ፍጹም ሰው ሆነ። በይቅርታው በቸርነቱ ብዛት በልዕልና ያኖረው ዘንድ ፍጹም ሰው ሆነ። በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ይመልሰው ዘንድ አንድም ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ ፍጹም ሰው ሆነ። መንበረ ሰሶ በሰማይ ከድሎተ መለኮት ለብወ ለመንበር ከመውእቱ እግዚእና ወስልጣን ወመንግስት እንዲል በይቅርታው በቸርነቱ ብዛት አዳምን ያድነው ዘንድ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብወውን ጥበቡን በልቡናችን ሳይብን አሳድሪብን። የድንግል ክብሯን ገናንነቷን ሊናገሩት አይቻልም፣ መናገርማ ምነዋ ብሎ ለእሷ እንዲገባ አድርጎ ሲል ነው። ጌታ መርጧታልና ብትመረጥማ ምን ድንቅ ነዋ ብሎ እንድትመረጥ ሆና ብትገኝ ሲል ነው። መጻ ዋህደ ለአሊሃ 9 ወር ከ5 ቀን በማህፀኗ አድሯልና እንዘ አልቦ ሲል ነው። በብርሃን ሰቀልነት አድሮ የሚኖር የሚቀርበው ጨለማ ሳይኖር አንድም እንዳለው ይሆናል። በብርሃን የሚቀርበው ጨለማ ከሌለ ዘንድ በብርሃን ሰቀልነት አድሮ የሚኖር ጌታ አንድም በመመርመር ገንዘብ በሚደረገው መመርመር የሚቀርበው ሳይኖር በብርሃን ባህሪው አድሮ የሚኖር ጌታ
ዘጠኝ ወር ከአምስት ቀን በማይጸኗ አደረ። መጽሐፍ ትርፍን ትቶ ጎዶሎን ሞልቶ መናገር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሰ እምየ አሰርተ አውራሃ ርጉአ በደም ብሎ ጎዶሎን ሞልቶ እንደተናገረ፣ ከዚህም ካልሞላ ብሎ ትርፍን ትቶ ተናገረ። እስመ ልማደ መጽሐፍ ይነግር ሁልቆ ፍጹመ ወምሉአ ወይ ሀድግ ውስቴቱ ዘተርፈ ወይ ዌስክ ካልአ ዲበህፀፅ እንዲል። ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ባህርዩ የማይመረመር ጌታ፣ አንድም እሱን ከመጽነስሽ አስቀድሞ እሱንም ከጽነስሽ በኋላ በተፈቶ በማይመረመር ማህፀንሽ ወለድኪዮ ሲል ነው። እመቤታችን በድንግልና ሳለሽ በድንግልና ወለድሽው። በድንግልና ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብወውን ጥበቡን በልቡናችን ሳይብን አሳድሬብን። እብን ዘር የዳነ የነቢይ ዘተብት ከእምደብር ነዋ ዘእን መልእት ዘውቱ ቃል ዘወፃ ማባ መፃወ ተሰባን ድንግል ዘእን ወለዘራብስ ይዋዳነን። ዘውእቱ እብን ያለውን ዘውእቱ ቃል፣ እምደብር ያለውን እምሃበ አብ፣ ዘተበትከ ያለውን ዘወፃ፣ ዘእንበለ እድ ያለውን ዘእንበለ ዘር አብእሲ ብሎ ተረጎመው። ዳንኤል ያየው ያ ድንጋይ ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእም ባህሪ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድህረ ዓለምም ከእመቤታችን እንበለ ዘር እንበለ ሩካቤ ተወልዶ አዳነን። ከዚህም ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ በሰገነት ሲመላለስ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ ሲወድቅ ሲነሳ ሲሰግድለት አይቶ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ከእኔ የሚበልጥ ይሆን ወይስ ከእኔ የሚያንስ? ይህንን ባውቅ በወደድኩ ነበር ብሎ ተመኘ። ቀን የለቀሙ ሌሊት ይቅሙ እንዲሉ ቀን በልቡ ያሰበውን ሌሊት በህልሙ ያሳየዋል። ርዕሱ ዘወርቅ እንግዳሁ ዘብሩር ሐቁሁ ዘብርት ቁየጺሁ ዘሐጺን መንፈቀ እግሩ ዘልህክቶ ዘሐጺን ምስል ከረጅም ተራራ ስር ቁሞ ምስሉ እሱ ምስሉን ሲመለከት ከታላቅ ደራ ተራራ የሰው እጅ ሳይፈነቅለው ትልቅ ድንጋይ ወርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ተመልሶ ከተራራው ጋር ሲተካከል ስባሪውን ነፋስ ሲበትነው በዓለሙ ሲሞላ አየ። ቢደነግጥ ህልሙም ትርጓሜውም ጠፋበት። የጧት እንቅልፍ ነበረበትና የጧት እንቅልፍ ህልም ያዘነጋልና፣ አንድም ህልሙ ግሩም ነበርና አንድም የነ ዳንኤልን ክብር የሚገልጥ መንፈስ ቅዱስ አዘንግቶት ነው ይላሉ። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩ። ህልም አይቼ ህልሜም ትርጓሜውም ጠፍቶብኛልና ህልሜን ከነ ትርጓሜው ንገሩኝ አላቸው። ንጉሥ ይንግር ህልሞ ወጠቢባን ይፈክሩ ሎቱ፣ አንተ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። እሱስ የተረጎመለት ቢነግረው አይደለምን? አንተም ንገረንና እኛ ምን ተርጉምልህ እንጂ አሉት። ዳሩ ነገሩስ እውነታችሁን ነበር፣ ዳሩ ምን ይሆናል ጠፋኝና አላቸው። ቀን ስጠን አሉት። አይድኡን ይዘን በለ ይህልፍ ጊዜ ወደ ረሰ ካልአ ነገረ ተፈጥሮ ይህን ጊዜ ትዝ ሲለኝ ንገሩኝ እንጂ ኋላ ስለላ ልብ ወለድ ፈጠራ አምጥታችሁ ትነግሩኛላችሁ አላቸው። ልቡ ህልሙ በልቡናው ይወጣ ይወርድ ነበርና ይህንስ ከሰው የተለየ ቢያውቀው ነው እንጂ ከሰው ያልተለየ ሊያውቀው አይችልም። ከሰው የተለዩ እነ ዳንኤል መላእክት ስላሴ ቢያውቁት ነው እንጂ አሉ። መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ በተአምራት ሲያናግራቸው ነው። የነ ዳንኤል የመላእክት የስላሴ ከሰው መለየት ሲሆን የነ ዳንኤል ከሰው መለየት እንደምን ነው ቢሉ በትህርምት ኗሪዎች ነበሩና፣ እንግዲህ ለዚህ ልትሆኑኝ ብዬ ነው እንጂ ከበላሁት አብልቼ ከጠጣሁት አጠጥቼ የማኖራችሁ በቅሎ አይደላችሁ፣ አላሰግራችሁ፣ ፈረስ አይደላችሁ፣ አልጋልባችሁ፣ በሬ አይደላችሁ፣ አላርሳችሁ፣ ላም አይደላችሁ፣ አላልባችሁ፣ እንካ ወስደህ ግደላቸው ብሎ ትእዛዝ ሰጠ። ወወፅአ ያሮክ ሰያፊ ከመ ይቅትል ሎሙ ለጠቢባነ ባቢሎን ይላል። ሊገላቸው ወደ አውደ ምቅታሉ ወደ መግደያው አደባባይ ይዟቸው ሲሄድ ዳንኤል ከውጭ ቆይቶ ሲመጣ ተገናኙ። በይነምንት ወፅአ ዝ እጹብ ትእዛዝ
ስለምን እነዚህ ሰዎች ይሞቱ በቃ ተፈረደባቸው አለው። ንጉስ ህልማይቶ ህልሙን ከነትርጓሚው ንገሩኝ ብላቸው ህልሙን ከነትርጓሚው መንገር ማይቻላቸው ሆኖ ወስደ ግደላቸው ብሎ ይልገላቸው ይጃቸው ይሄድኩ ነው አለው። ገብተ ለኔ ቀን ስጠይ ብሎሃል በለው አለው። ህልሜን ከህልሙን ከነትርጓሚው እኔ ነግረዋለሁ አለው። እሱም ገብቶ አሃዱም ደቂቀ ጽዋ ከምርኮኞቹ አንዱ ህልምህን ከነትርጓሚው እኔ ነግራለሁ ብሎሃልና ቀን ስጠይ ብሎሃል አለው። ሶስት ቀን ሰጥቻለሁ ብሎሃል በለው አለው። ለነሱም ቢያለውን ለሱ መንፈስ ቅዱስ እንዲሰጠው አድርጎታል። እሱም ዳንኤል ሂዶ ከአጎቶቹ ይነገር ሲፋፋ ከኛ ሳይደርስ አይቀር መሃል ሲፈታ ዳር ሲፈታ መሃል ዳር ይሆናል እንዲሉ እንዲህ ያለ ነገር ሆኗልና ቀኖና ግቡ አላቸው። ተያይዘው ቀኖና ገቡ። ለሱ እለቱን ተገልጦለታል፣ ለነሱ በሶስተኛው ቀን ተገልጦላቸዋል። ስለምን ለሱ እለቱን ተገለጠለት ቢሉ ጥሬ እንብላ በማለት ጸንቶ ኗሪ ነበርና፣ አንድም ለነሱም እለቱን ተገልጦላቸዋል። በሶስተኛው ቀን መውጣታቸው ለአክብሮተ ሱባኤ ነው። ዛሬም ሱባኤ ከገባችሁ በኋላ የወደዳችሁት የፈቀዳችሁት ነገር እለቱን ቢፈጸምላችሁ ሱባኤውን ሳታደርሱ አትውጡ ለማለት ለአብነት። በሶስተኛው ቀን ከቤተ መንግስቱ በር ሂዶ ንገሩልኝ አለ። ነግረውለት ገባ። ንጉሱ ሲገባ አይቶ አንተኑ ብልጣሶር ዘትክ ልትንግረን ህልምየ፣ ህልሜን ከነትርጓሜው ልትነግረኝ የሚቻልህ ብልጣሶር አንተ ነህን አለው። በዚያ ወራት ብልጣሶር የሚል ስመ ግብርና ታውቶለት ነበርና ንጉስ ህልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ ሃይማኖቱን እግረ መንገዱን ይሰብክለታል። ንጉሱ ፈጣሪውን አያውቅም ነበርና እስኪ በል ንገረኝ አለው። ከዕለታት በአንድ ቀን በልጠህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ በሰገነት ስትመላለስ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ ሲወድቅ ሲነሳ ሲሰግድልህ አይተህ እኔ ይህንን ዓለም እንደ ሰም አቅልጬ እንደ ቅል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ከእኔ የሚበልጥ ይሆን ወይስ ከእኔ የሚያንስ? ይህን ባውቅ በወደድኩ ነበር ብለህ ተመኘ። ቀን ያሰብከውን ሌሊት በህልም አሳየ። ርእሱ ዘወርቅ፣ እንግዳሁ ዘብሩር፣ ሐቁየሁ ዘብርት፣ ቆየጺሁ ዘሐጺን፣ መንፈቀ እግሩ ዘልህቅቶ ዘሐጺን ምስል ከረጅም ተራራ ስር ቁሞ ምስሉ አንተን፣ አንተ ምስሉን ስትመለከት ትልቅ ድንጋይ ከትልቅ ተራራ ወርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ተመልሶ ከተራራው ጋር ሲተካከል በዓለሙ ሲሞላ ስባሪውን ነፋስ ሲበትነው አላየህምን አለው። እወ እወ ውእቱ ህልምየ ፈክር ሊተ፣ አዎን አዎን ህልሜ እሱ ነው ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነዋያት እንደሆነ አንተም ንጉሠ ነገሥት ነህና። እንግዳሁ ዘብሩር የተባለ ቂሮስ ንጉሠ ፋርስ ነው፣ የብር ማዕረጉ ካንተ ቀጥሎ እንደሆነ እሱም ካንተ ቀጥሎ ይነግሳልና። አቁሁ ዘብርት የተባለ ዳሪዮስ ነው፣ ብርት ሲመቱት ከሩቅ እንዲሰማ የእሱም ዜና መንግሥቱ ጽንፍ እስከ ጽንፍ ይሰማልና። ቆየጺሁ ዘሐጺን የተባለ እስክንድር ንጉሠ ጽርዕ ነው፣ ብረት ሰባቱን ማዕድናት አንድ አድርጎ እንዲይዝ እሱም አራቱን ማዕዝናት ዓለም አንድ አድርጎ ይገዛልና። መንፈቀ እግሩ ዘልውክቶ ዘሐጺን የተባሉ ልጆቹ ናቸው። ልጅማ ምን ልጅ አለዋ ፈላስፋ አይደለምን ብሎ የመንግሥት ልጆቹ ናቸው፣ አንድም ወታደሮቹ ናቸው። ዘሐጺን የተባሉ ኃያላኑ እነ በጥሊሞስ እነ አንጠያኮስ ናቸው። ዘልውክት የተባሉ ድኩማኑ ሰልፎስ ድማጥሪያኖስ ናቸው። ጌታ ሰው የሆነው በዚህማ ጌታ ሰው በሆነው በመንግሥተ ሮም ነው እንጂ መቼ በመንግሥት ጽርአነዋ ቢሉ በመንግሥተ ሮም ያወርዱታል። ርሱ ዘወርቅ የተባለች መንግሥተ ባቢሎን፣ እንግዳሁ ዘብሩር የተባለች መንግሥተ ሜዶን፣ ሐቁየሁ ዘብርት የተባለች መንግሥተ ፋርስ፣ ቆየጺሁ ዘሐጺን የተባለች መንግሥተ ሮም ናት። መንፈቀ እግሩ ዘልውክቶ ዘሐጺን የተባሉ እንዘህውሳን ሙንቱ በዘርአ እጓል እምህያው የሚላቸው በቤተ መንግሥት ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም፣ አጭር አይታጣምና የእነሱ ምሳሌ ናቸው። ነፋስ የሥልጣን እግዚአብሔር ምሳሌ ይህንን ሁሉ ሰባብሮ ተመልሶ ከተራራው ጋር ሲተካከል በዓለሙ ሲሞላ ማየት ይህንን ሁሉ አሳልፎ እሱ ለዘላለም ነግሶ ይኖራል ማለት ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ፣ እንግዳሁ ዘብሩር፣ ሐቁየሁ ዘብርት የተባሉ በሦስቱ ዓለማት ያሉ መላእክት ናቸው። ቆየጺሁ ዘሐጺን የተባሉ በአየር ያሉ አጋንንት ናቸው። መንፈቀ እግሩ ዘልህቅቶ ዘሐጺን የተባሉ በዚህ ዓለም ያሉ ደቂቀ አዳምና ልቡሳነ ሥጋ አጋንንት ናቸው ብሎ ተርጉሞለታል ብለው ተርጉመዋል። ዳንኤል በአምሳል እብን ካየው ልጅሽ ጽንዊት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን።
አይምሮውን ልቦውን ጥበቡን በልቡናችን ሳይብን አሳድርብን። ኮንኪ አስቀን ጽሃ ወሙዳይ አሚን። ማመን ማመታመን ያለሽ ዋየ ፀሐይ ያላረፈባት ነፋስ ያልወዘወዛት ለታውቁል ባለው ከልምላሜ ከፍሬ ከጽጌ ከፍሬ ደርሳ የተገኘች አዝቀሰሉስን ሆንሽ። ማመን ይኩነኒ በከመት ቤለኒ ብላ አምናለች። መታመን እማ አምላክ ወላዲት አምላክ ተብላ ትታመናለችና አንድም አዝቀ አቤሜሌክን ሆንሽ። ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። መልአክ እግዚአብሔር መጥቶ ኢየሩሳሌም ትጠፋለች እስራኤል ይማረካሉ ብሎ ነግሮት ይህንን ነግሯቸው ኢታርየነ ሙስና ለኢየሩሳሌም የኢየሩሳሌምን ጥፋቷን አታሳየን እያሉ ሲጸልዩ ይኖሩ ነበር። ከዕለታት ባንድ ቀን መልአከ እግዚአብሔር መጥቶ ያ የነገርኩ ጼዋዊ እንጂ ደረሰ፣ ኢየሩሳሌም የምትጠፋበት ጊዜ ደረሰ አለው። ምንተ እግበር በእንተ አቤሜሌክ ወልድየ ወባሮክ ቁል እየ ስለ ልጄ ስለ አቤሜሌክ ስለ ወዳጄ ስለ ባሮክ ምን ላድርግ አለው። ባሮክን አጽማአበውን አስጠብቀው፣ አቤሜሌክን ለህሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብለህ ሙዳዩን አስይዘህ ላከው፣ ሁለቱንም እኔ እንደ ጥበቤ በዚያው ሰውራቸዋለሁ አለው። ባሮክን አጽማአበውን አስጠበቀው፣ አቤሜሌክን ለህሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎ ሙዳዩን አስይዞ ላከው። ቆርጦ ሲመለስ ጊዜው ቀትር ነበርና ወአየ ፀሐይ ጸናበት። ወርእየ እፀ ጽፍቅተ በፍኖት ይላን የለመለመች ዛፍ በመንገድ ዳር አየ። ወአየ ፀሐይ አሳልፌ ልነሳ ብሎ ሂዶ ተቀመጠ። እንቅልፍ እንቅልፍ አለው። ጥቂት ሽልብ ብዬ ልነሳ ብሎ 66 ዘመን ተኝቷል። ቢነቃ እንቅልፉ ሳይለቀው ራሱን እንደከበደው አገኘ። ደግሞ ጊዜ ገጥሞት ፀሐይቱ ከመጣባት ጥቂት ልፍ ብላ አገኛት። ቆይቻለሁ መሰለኝ መምሬ ኤርምያስ ይቆጣኛል ብሎ ተነስቶ መንገድ ጀመረ። ሀገሩ ተፈትቶ ጎዳናው ጠፍቶ የማይሰደው ሆነ። አይምሮዬ ተነስቶኝ ነው ወይስ እንቅልፌ ባይለቀኝ ነው ብሎ ሙዳዩን ከፍቶ ቢያያት ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ አገኛት። አልቆየሁም ብሎ እንደገና መንገድ ጀመረ። ሀገሩ ተፈትቶ ጎዳናው ጠፍቶ የማይሰደው ሆነ። ቀና ብሎ ቢመለከት ከተራራ ላይ ትልቅ ሽማግሌ አየ። በሀገር ሽማግሌ አይታጣምና በዚያ ወራትማ ምን ሽማግሌ ተገኝቶ ብሎ መልአኩ በአምሳለ አረጋዊ ታይቶታል። አንተ ሰው አንተ ሰው ብሎ ጠርቶ ይህች ኢየሩሳሌም አይደለችምን አለው። ናት አለው። እንግዲያ ኢየሩሳሌም ከሆነች አይቴ ሀለው ኤርምያስ አዌ ወእስራኤል አሃዌ መምህሬ ኤርምያስ ወንድሞቼ እስራኤል ወዴት አሉ አለው። መኑ ተዘከሮ ለኤርምያስ ኢየሩሳሌም ከጠፋች 66 ዓመት እስራኤል ያሉ ፋርስ ባቢሎን በስደት ያንተን ኤርምያስ ማን ያውቅልሃል አለው። ኦሪት አክብር ገጸ አረጋዊ ሽማግሌ አክብር ትላለች እንጂ ከፍ ዝቅ አድርጌ በተናገርኩህ ነበር። መምህር ኤርምያስ ለህሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎኝ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ይህን ያህል ዘመን ሆነ ትለኛለህ አለው። እስኪ ያሳየኝ አለው። ከፍቶ ቢያሳየው ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ አገኛት። ቡሩክ ወልድየ ልጄ አንተ ቡሩክ አንተ የእግዚአብሔር ሰው ሆነ ከመከራው ሰውረህ ነው እንጂ ዘመኑ ይህን ያህል ዘመን ነው አለው። በዚያውስ ላይ የመጣህበት ወራት ምን ወራት ነበር አለው። ወርሃ ዘርእ ነው ብሎታን ያሉ እንደሆነ ወርሃ ማእረር ሆነብህሳ፣ ወርሃ ማእረር ነው ብሎታን ያሉ እንደሆነ ወርሃ ዘርእ ሆነብህሳ ብሎ በዚህ አስረድቶታል። በልና ከወንድም ከባሮክ ጋር ላገናኝ ብሎ ወስዶ ከባሮክ ጋር አገናኝቶታል። አንገት ለአንገት ተያይዘው አንድ ሰዓት ያህል ተላቅሰዋል። ይህ ምሳሌ ነው። ያች አዝቅ የእመቤታችን ምሳሌ፣ ያቺ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ 66 ዘመን እንደኖረች እመቤታችንም ንጽሐ ጠባይ ሳያድፍባት እንበለ ዘር እንበለ ሩጋቤ ጌታን ይዛ ተገኝታለችና ንጽሕት ሃይማኖቶሙ ለቅዱሳን አበዊነኦ ንጽሕት ወላዲተ አምላክ ድንግልትን በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ አምላክን የወለድሽ እመቤታችን የቅዱሳን አባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ አለ። ተራራ የሚያፈልሱባት፣ ባሕር የሚከፍሉባት፣ ሙት የሚያስነሱባት፣ ድዊ የሚፈውሱባት ይኸውም በአብርሃም ሶርያዊ ታውቋል። ለአብርሃም ሶርያዊ አንድ ተንባላታዊ ንጉሥ ወዳጅ ነበረው። ለንጉሱም አንድ አይሁዳዊ ወዳጅ ነበረው። ይሄ አይሁዳዊ ሁልጊዜ እየገባ ተጫውቶ ሲወጣ በአብርሃም ነገር ይሰራበት ነበር። ከዕለታት በአንድ ቀን አብርሃም ሶርያዊ ተጫውቶ ሲወጣ ይህ አይሁዳዊ ገብቶ ነገር ሰራበት።
ንጉስ እሊ ክርስቲያኖች እንጂል የምትባል መጣፍ አለቻቸው። ከዚያች ላይ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን ተራራ ፈልሰሂድ ብትሉት ፈልሶ ይሄዳል የሚል አለው። አብርሃም ሲመጣ አድርገህ አሳየኝ በለው ብሎ ነገር ሰራበት። አብርሃም ሲመጣ መምህር፣ እውን ከመጽሐፋችሁ እንዲህ የሚል ይገኛልን? አለው። አዎ፣ ያውም ወንጌል ነዋ አለው። አንተ ታደርገዋለህ አለው። ቀድሞ ቅዱሳን አባቶቻችን ሐዋርያት ያደርጉት ነበር አለው። ስለ ትህትና ነው። ምን ነው አንተ አታደርገውም አለው። አደርገዋለሁ እንጂ አለው። ሚመጠን አይላፈ ክርስቲያን እንደዚህ እንግዲያ የዚህ ሁሉ ክርስቲያን ሃይማኖትማ ስንኳን የሰናፍጭ ቅንጣት ያህል ይቅርና ተራራ ሳያህልም አድርገህ አሳየኝ አለው። ቀን ስጠኝ አለው። ሶስት ቀን ሰጥቻለሁ አለው። መዓልቃ ዘምስር ከምትባል ቦታ ሂዶ ከእመቤታችን ስዕል ተማጸነ። አንተ ያለህ በሹመት ነውና ብቻህን አይደረግልህም። ነገር ግን ስለ እኔና ስለ ልጄ ፍቅር አይኑን አውጥቶ ለዘማ የሰጠ ስምዖን ሰፋየ አሳእን ጫማ ሰፊ ስምዖን የሚባል አለ፣ ከእሱ ጋር ይደረግልሃል አለችው። አላውቀውም፣ ወዴት አገኘዋለሁ አላት። እንቅብቁና ተሸክሞ አልባሌ ሰው መስሎ ተርታ ልብስ ለብሶ ወደ ገበያ ሲሄድ ታገኘዋለህ አለችው። ቢሄድ እንደነገረችው እንቅብቁና ተሸክሞ አልባሌ ሰው መስሎ ተራ ልብስ ለብሶ ወደ ገበያ ሲሄድ አገኘው። ቆየኝ ወንድሜ ቆየኝ አለው። ዛሬስ ሰው በአገር አይኑር ማለት ነው? ድሃ እንቅብቁና ሽጦ ለውጦ አይኑር ማለት ነውን? ብሎ ተቆጣበት። ክብሬን አወቀብኝ ብሎ ነው። እረ ወንድሜ በውዳሴ ከንቱ የመጣ ኋይ ምሰልህ እመቤታችን ልካኝ ነው አለው። በል እመቤታችን ከላከችህስ አንተ እኔን አይተህ ስራህን ትሰራለህ፣ ህዝቡም አንተን አይተው ስራቸውን ይሰራሉ። እኔ ጉዳይን አድርጌ እስክመለስ ድረስ ህዝቡን ሰብስበ ቆየኝ አለው። ህዝቡን ሰብስቦ ቆይቶታል። 400 እግዚኦታ 41 ኪርያ ላይሶን አድርሰው ሶስት ጊዜ ሰግደው ቢነሱ ነቀለ ደብረ ተከለ ደብረ ይላል። ተራራው ሶስት ጊዜ አፈፍ ቁጭ ብሏል። ስምዖን በአንድ ወገን፣ አብርሃን በአንድ ወገን ተራራውን እንደ ወስከንቢያ አፈፍ አድርገው ይዘው ህዝቡ ከነ ካህናቱ ንጉሱ ከነ ሰራዊቱ ውስጥ ለውስጥ ተያይተውበታል። ሀገራቸው እንደ ጉጉቤ እንደ ፈገር እንደ ፎገራ እንደ ደንቢያ ውሃ የሚያማታው ሀገር ነበር። ወስዶ ከዚያ ጋር ዶላቸዋል። ወርቅ ብር ልስጥህ አለው። እኔስ ጸጋ እግዚአብሔርን ሽጫ አልበላም አለው። እንግዲያ ምን ላድርግልህ አለው። አብያተ ክርስቲያናት ይታነጹልኝ አለው። 300 አብያተ ክርስቲያናትን አሳንጾለታል። ተራራው የነበረበት ቅሉ 3 ቤተ ክርስቲያን ታንጾበታል። ያን ጊዜ አምነዋል ተጠምቀዋልና ቅዱሳን አባቶቻችን ሙት የሚያስነሱባት፣ ድውይ የሚፈውሱባት፣ ባህር የሚከፍሉባት፣ ተራራ የሚያፈልሱባት የጸናች የቀናች ሃይማኖታቸው አንቺ ነሽ አለ። ወለርኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ፣ እኛን ስለ ማዳን ወደዚህ ዓለም የመጣ አካላዊ ቃልን የወለድሽልን እመቤታችን የቅዱሳን አባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ። እኛን ስለ ማዳን ወደዚህ ዓለም ከመጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሬብን። አንቲሙ ለብርሃን ክብርት ወላዲተ እግዚእ ተጸርክዮ አንቲሙ ለብርሃን ክብርት ወላዲተ እግዚእ አምላክን የወለድሽ ክብርት እመቤታችን የብርሃን እናቱ አንቺ ነሽ። ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ባህሪ የማይመረመር ጌታን የወለድሽ እመቤታችን የብርሃን እናቱ አንቺ ነሽ። እሱንም ከወለድሽ በኋላ እንደ ቀንቦ በድንግልና ኖርሽ። መናፍቃን ሐራጥቃም ድህረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ በፍጹም ምስጋና መላእክት ያከብሩሻል ያገኑሻል። ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። አይምሮውን ለብወውን ጥበቡን በልቡናችን ሳይብን አሳድሪብን። አይ ልሳን ዘይክል ነቢ በዘይት ነገር በእንት ያኪ ኦ ድንግል ንጽሕት እሙ ለቃለ አብ የአካላዊ ቃል እናቱ ንጽሕት ድንግል እመቤታችን ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው እያለ ያደንቃል። ከዚህም ሐዋርያት እመቤታችንን ጌታን ጸንሰሽ እንደምን አድርገሽ ወለድሽው እስኪ ንገሪን አሏት። ገና ሳስበው ያስፈራኛል ያስደነግጠኛልና አይሆንላችሁም እናንተም አትችሉትም አለቻቸው።
ንገሪን አሏት። እንግዲያውስ ገና ሳስበው ያስፈራኛል፣ ያስደነግጠኛል፣ ያስጨንቀኛልና ተነባብራችሁ ተደራርባችሁ ያዙኝ አለቻቸው። እነሱም ለመስማት ጓጉተዋልና ተነባብረው ተደራርበው ያዟት። የምስጢሩን ታላቅነት መናገር ነው። ወመጻግሩም መልአክ ወገሰሰ አስፎ ዘይማን ወኮነ ህብስተ ህይወት በሊኡ አብልአኒ ወገሰሰ አስፎ ዘጸጋም ወኮነ ህጽዋአ ህይወት ሰትዮ አስተየኒ። ቀድሞ ከማውቀው መልአክ የሚበልጥ ግሩም መልአክ ወደ እኔ መጣ። ቀኝ ጎኑ እንዳሰሰው ህብስተ ህይወት ሆነ፣ በልቶ አበላኝ። ግራ ጎኑ እንዳሰሰው ጽዋአ ህይወት ሆነ፣ ጠጥቶ አጠጣኝ። የቤተ መቅደስ ቅጽሩ ከሁለት ከሶስት ተከፈለ፣ ዙሪያው በእሳት ላንቃ ተከበበ፣ ካፊያ አረሰረሰኝ ብላ ከደገኛው ነገር እደርሳለሁ ስትል መልአኩ ቅዱስ ገብርኤል መጥቶ እናንት ባሮች መርምሩ ያልተባላችሁትን ምስጢር እንመረምራለን ብላችሁ ይህችን ዓለም ያለ ጊዜዋ ልታሳልፏት ነበር ብሎ ግሩም ድምፁን ቢያሰማቸው ሐዋርያት ደንግጠው እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። እመቤታችንን ከተናገረችው ብለው ሊቃውንት ይተረጉማሉ። ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ጎኑ እንዳሰሰው በህብስተ ህይወት ሆነ፣ በልቶ አበላኝ። ግራ ጎኑ እንዳሰሰው ጽዋ ህይወት ሆነ፣ ጠጥቶ አጠጣኝ ማለቷ በባህሪው የሚወልደው ልጁን በባህሪዬ እንድወልደኝ አደረገኝ ስትል ነው ብለው ተርጉመውታል። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ ስትል ነው ብለው ተርጉመውታል። ካፊያ የመንፈስ ቅዱስ ምሳሌ። ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ጌታ ዙፋኑን ሆንሽ። አስተበጽሐኪኦ ቡርክት፣ ቡርክት እመቤታችን ክብርሽን እጹብ እጹብ እያልን እናደንቃለን እናመሰግናለን። ወንዘክር ስመኪ በኩሉ ትውልደ ትውልድ፣ ስምሽንም ለልጅ ልጅ እንጠራለን። ኦሬ ሰናይትሙ ለእግዚእነ ኢየሱስ ክርስቶስ፣ የኢየሱስ የጌታችን የኢየሱስ ክርስቶስ እናቱ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ እንጠራለን። ርግበ ኖኅ ሲላት ነው ያቺ ሐጸ ማይአይ ነትገ ማይአይ ስትል ቄጤማ ይዛ ተገኝታለች። እመቤታችንም ሐጸ ማይ መርገም ነትገ ማይ ኃጢአት የመርገም ውሃ የኃጢአት ውሃ ጎደለ ስትል ጌታን ይዛ ተገኝታለችና፣ አንድም ርግበ ዳዊት ሲላት ነው ክነፈ ርግብ በብሩር ዘግቡር ብሎ የተናገረልሽ። አንድም ርግበ ሰሎሞን ሲላት ነው ርግብየ ርግብየ ብሎ የተናገረልሽ። አንድም ርግበ ሐዲስ መስተጋድል ጊዮርጊስ አንቺ ነሽ ሲላት ነው ያቺ በመስኮት ገብታ ዓይኑን አብርታለት ነበርና። አንድም ርግበ እስራኤል አንቺ ነሽ ሲላት ነው በደብተራ ኦሪት ዙሪያ ጸአድ ኢዳን ቀይሃን ጸሊማን አርጋብ አሉ፣ ጸአዳ ርግብም አለ። ይህ ጸአዳ ርግብ አውታረ ደብተራውን እቆርጣለሁ እያለ ሲቀዋወም ሌዋዊ በምዝግዝግ ጠልፎ ይጥለዋል። ይህ ምሳሌ ነው። ጸአዳ ርግብ የጌታ ምሳሌ፣ ጌታንም ጸአዳ በመለኮቱ ይለዋልና አውታረ ደብተራውን እቆርጣለሁ እያለ ሲቀዋወም ሌዋዊው በምዝግዝግ ጠልፎ እንዲጥለው ጌታም ጸሐፍት ፈሪሳውያንን በገዛ ኃጢአታቸው አሌ ለክሞ ጸሐፍት ፈሪሳውያን መደለዋል እያለ ቢዘልፋቸው ቀንተው ተመቂተው ገርፈው ሰቅለው ገለውታልና የዚያ ምሳሌ። ቀይሃን ሌሎች አርጋብ የነቢያት የካህናት ምሳሌ። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ጸአድ ኢዳን አላቸው ባለተስፋ ናቸውና። በጸአዳ ርግብ ከሚመሰል ልጅሽ ጽንዕት በድንግልና ስርጉት በቅዱስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮው ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ተፈሲኦ ማርያም እንዋመ እመቤትነት ከአገልጋይነት ድንግልና ከእናትነት ያለሽ እመቤታችን ተፈስሂ ደስ ይበልሽ። አመት ይላታን በመለኮቱ እሚላታን በሰውነቱ በሰውነቱ ቅሉ አመት ይላታን ስጋ የባህሪ አምላክ ሆኗልና። በመሃል እጅሽ ታቅፈሽ ያስችውን ጌታ መላእክት ያመሰግኑታልና ተፈስሂ ደስ ይበልሽ። ኪሩቤል በመፍርሃት በመንቀጥቀጥ ይሰግዱለታልና ተፈስሂ ደስ ይበልሽ። በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ያስተሰርይ ዘንድ ሰው የሆነ ይህ የክብር ባለቤት ጌታ ነው እያሉ ሱራፌል ክንፋቸውን ዘርግተው ያለማቋረጥ በመፍራት በመንቀጥቀጥ የሚያመሰግኑትን ጌታ በመሃል እጅሽ ታቅፈሽ ይዘሽዋልና ተፈስሂ ደስ ይበልሽ። በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ያስተሰርይ ዘንድ ሰው ከሆነው ልጅሽ
ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡውን ጥበቡን በልቡናችን ሳይብን አሳደሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ ቢነጹ ከሐሌው አይነጹም። እሷ ግን ንጽሕት ከገቢር ንጽሕት ከነቢብ ንጽሕት ከሐሌው ናትና አቀባ ጰራቅሊጦስም ከርሰማ ወይረኩሰት በምንትኒ እምዘፈጠራ እምጽቡ ጽሩየ ገብራ ድንግል በህሊንሃ ወድንግል በስጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲት አምላክ ተብላ ትከብራለችና። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜ ተፈቶ ማህፀን ነው፣ ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ጽንዕት ናትና ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኗ ነው ያሉ እንደሆነ አይምሮውን ለብወውን ጥበውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በእሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ። የሰማነው በረኮታችን ያበርትን ያሳደረበን ለባባ ቅዱስ ኤፍሬም ለህኖች መራለኛውን ትለመናል አባሃራ ቦሴ ገለጸው ለእኛ እንዲገልጽልን ቅዱስ ፈቃድ ይሆንልን። ለመምራችን ባለቤት ያሰማን እግዚአብሔር አቡነ ዘበሰማያት አረፍ። ናአምን ባህዱ አምላክ እግዚአብሔር አንድ አምላክ በሚሆን በእግዚአብሔር አብ እናምናለን አሉ መምህራን ሰለስቱ ምዕት በተለየ አካሉ ወላዲ ብለን። አንድም ከወልድ ከመንፈስ ቅዱስ ጋር አንድ በሚሆን በእግዚአብሔር አብ እናምናለን አሉ መምህራን 318 ሊቃውንት። አዜ ኩሉ ይህንን ዓለም እንደ ጽና ቢሉ አንጠልጥሎ እንደ እንቁላል ቢሉ በመሃል እጁ በያዘ በእግዚአብሔር አብ እናምናለን አሉ መምህራን 318 ሊቃውንት። አንድም እስመ ብሂል አሃዚ ሰራይ ወኮናኒ ብሂል እንዲል ይህንን ዓለም በፈጠረ በእግዚአብሔር አብ እናምናለን አሉ መምህራን 318 ሊቃውንት። ሰማይንና ምድርን በፈጠረ በእግዚአብሔር አብ እናምናለን አሉ 318 ሊቃውንት። አንድም መላእክትን ደቂቀ አዳምን ልዑላኑን ትሑታኑን በፈጠረ በእግዚአብሔር አብ እናምናለን። ሰማየ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ። አንድም ኢትፍርዋሙ ኬለለ ይቀትሉ ስጋክሙ ብሎ ወለነፍስክሙ ሰ ኢይክሉ ቀቲሎታ ካለው ሲለይ። የሚታየውን የማይታየውን በፈጠረ በእግዚአብሔር አብ እናምናለን። በመቅረብ በመቅዘፍ በመቅረብ በመግዘፍ የሚታየውን በርቀት በርቀት የማይታየውን በፈጠረ በእግዚአብሔር አብ እናምናለን። በርቀት አድማስን ናጊብን ብሄሞትን ሌዋታንን በርቀት ነፋሳትን ነፍሳትን መላእክትን በፈጠረ በእግዚአብሔር አብ እናምናለን። አንድም ዘያስተርኢ በባህርይ በዘፈቀደ ተገልጦ የሚታይ ወዘኢያስተርኢ በባህርይ የማይታይ። አንድም ዘያስተርኢ ለመላእክት ወዘኢያስተርኢ ለደቂቀ አዳም። አንድም ዘያስተርኢ ለምእመናን ወዘኢያስተርኢ ለመናፍቃን። አንድም ዘያስተርኢ ለጻድቃን ወዘኢያስተርኢ ለሃጣን። አንድም ዘያስተርኢ ለፍጹማን ወዘኢያስተርኢ ለወጣንያን። አንድም ዘይርኢላን ሲጠብቅ የማይታይ በረቂ በርቀት በመቅረብ በመግዘፍ የሚታየውን የማይታየውን በፈጠረ በእግዚአብሔር አብ እናምናለን። ወናምን በአዱ እግዚእ ኢየሱስ ክርስቶስ
በአንድ ጌታ በኢየሱስ ክርስቶስ እናምናለን አሉ መምህራን 318ቱ ሊቃውንት። በተለየ አካሉ ተወላዲ ብለን አንድም ከአብ ከመንፈስ ቅዱስ ጋራ በባህሪ በልውና አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን። ወልደ አባህር ተቀዳሚ ተከታይ በሌለው በአንድ ጌታ በኢየሱስ ክርስቶስ እናምናለን። ዓለም ሳይፈጠር ከአብ ጋራ በባህሪ በልውና በፈቃድ አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን። ከብርሃን አብ የተገኘ ብርሃን ወልድ፣ ከባህሪ አምላክ አብ የተገኘ የባህሪ አምላክ ወልድ፣ ጌትነቱ እንደ ነገስታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና ዘበአማን አለ። ዘተወልደ የተወለደ ዋኮ ዘተገብረ ፍጡር ያይደለ አርዮስ ፈጥሮ ፈጠረበት ብሎ ነበርና ከዚያ ሲለይ በባህሪ በህልውና በፈቃድ ከአብ ጋር ትክክል በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን አሉ መምህራን 318ቱ ሊቃውንት። ሁሉ በእርሱ ቃልነት በእርሱ ህልውና በእርሱ ፈቃድ የተፈጠረ ያለ እርሱ ህልውና ያለ እርሱ ቃልነት ያለ እርሱ ፈቃድ ግን በሰማይና በምድር በሁሉም ቢሆን ምንም ምን የተፈጠረ ፍጥረት የሌለ መናፍቃን የሐልዮውን አብ የነቢውን የገቢውን ወልድ ረቂቃኑን አብ ግዙፋኑን ወልድ ፈጠረ ይላሉና ከዚያ ሲለይ ዘበእንቲ አነ ለሰብና ወበእንተ መድኃኒትነ አንድ ወገን እምናእም አንድ ወገን ስለኛ ብሎ ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ ከመንፈስ ቅዱስ ማንጻት መክፈል ማዋሃድ የተነሳ አንድም እየራሱ ለማውጣት እመቤታችን ይኩነኒ በከመ ትቤለኒ ከማለቷ የተነሳ ወይም መንፈስ ቅዱስ መንፈስ ቅዱስም ከማንጻቱ ከመክፈሉ ከማዋሃዱ የተነሳ የሰላሳ ዓመት ጎልማሳ ሆነ። ወሶበ ኮንኩ ከመኩሉ ሰብአው ሰብኩ ብእሲተ እንዲል ስለኛ ተሰቀለ አለ እንደ ሌባ እንደ ወንበዴ እስረስተ ተሳስቶ እንደ ጻድቃን እንደ ሰማይታት ዋጋ ሽቶ አይደለምና የጳንጦስ ሰው በሚሆን በጲላጦስ ሹመት ወራት ተሰቀለ አለ። ዘመን መቆጠሩ በንጉሥ በጳጳስ በሊቀ ካህናት በመስፍን ነውና መከራ ተቀበለ ወሞተ መከራ ተቀብሎ ሞተ ተቀበረ። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ተነሳ። በቅዱሳት መጻሕፍት መከራ ተቀበለ ሞተ ተቀበረ። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ተነሳ ተብሎ እንደተጻፈ ምኑናት መጻሕፍተ ደብዳቤ ርኩሳት መጻሕፍተ ጥንቆላ አሉና ከዚያ ሲለይ ንጹሃት ክቡራት የሚሆኑ አለ። በይባቤ መላእክት በቅዳሴ መላእክት በስልጣን ወደ ሰማይ አረገ። በአባቱ ቀኝ በየማን አብ በዘባነ ኪሩብ ተቀመጠ። አሁን ነበረ ማለቱ ቦታ ተወስኖለት አይደለም በክብር በእሪና ኖረ ሲል ነው። ወነቢረ የማን እሰያ የምር ሀበ ተዋህዶ ቶሙ በክብር እንዲል ዳግመኛ ሕያዋንን ሙታንን ይገዛ ዘንድ አንድን በሕያዋን በሙታን ላይ ይፈርድ ዘንድ በይባቤ መላእክት በቅዳሴ መላእክት በስልጣን ይመጣን። ሕያዋን ያላቸው ጻድቃን ናቸው። ሕያዋን የሚሆኑበትን ሥራ ይሠራሉና በነፍስ ሕያዋን ናቸውና የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጣን ናቸው። ሙታን የሚሆኑበትን ሥራ ይሠራሉና በነፍስ ሙታን ናቸውና የምውት የዲያብሎስ ማደሪያ ናቸውና። አንድም ሕያዋን ሙታን ሕያዋን ያላቸው ጻድቃን ናቸው። ሙታን አላቸው በሥጋ ሕያዋን አላቸው በነፍስ ሙታን አላቸው በዚህ ዓለም ሕያዋን አላቸው በወዲያኛው ዓለም ሙታን አላቸው እስከ ዕለተ ምጽአት ሕያዋን አላቸው ከዕለተ ምጽአት በኋላ። ጸላይት አንሰ ምውት በሃበ ዓለም ዓለም እኒ ምውት በሃቤ እንዲል። አንድም ሕያዋን ሙታን ያላቸው ኃጣን ናቸው። ሕያዋን አላቸው በሥጋ ሙታን አላቸው በነፍስ ሕያዋን አላቸው በዚህ ዓለም ሙታን አላቸው በወዲያኛው ዓለም ሕያዋን አላቸው እስከ ዕለተ ምጽአት ሙታን አላቸው ከዕለተ ምጽአት በኋላ። ጸላይት የሰ ሕያዋን ወይ ሄይሉኒ እንዲል። አንድም ሥጋ ከለበሰ የማይሞት የለምና ሙታን አለ። ሰው ከሆነ የማይነሳ የለምና ሕያዋን አለ።
ለመንግስቱ ፍጻሜ የለውም አለ ዳዊት። ሰሎሞን ቢገዙ 40 ዘመን ነው፣ ጌታ ግን ለልጅ ልጅ ለዘላለም ነግሶ ይኖራልና። ዳዊት ሰሎሞን ቢነግሱ ከዳን እስከ ቤርሳቤ ነው፣ እርሱ ግን ከዳን እስከ ቤርሳቤ እኛ ባወቅ ነው፣ ከዚያ በኋላ ከአድማስ እስከ አድማስ እሱ ባወቀው ከዚያ ወዲያ ነግሶ ይኖራልና። አንድም ዳዊት እስከ ሰሎሞን፣ ሰሎሞን እስከ ሮብዓም ነው፣ እሱ ግን ለልጅ ልጅ ለዘላለሙ ነግሶ ይኖራልና። ከአብ አካል ዘእም አካል ባህሪ ዘእም ባህሪ በሰረጸ ገዥ ፈጣሪ በሚሆን በመንፈስ ቅዱስ እናምናለን። እንሰግድለት እናመሰግነው ዘንድ ከአብ ከወልድ ጋር በነቢያት አድሮ በተናገረ በመንፈስ ቅዱስም እናምናለን። አንድም ከአብ ከወልድ ጋር እንሰግድለት እናመሰግነው ዘንድ በነቢያት አድሮ ትንቢት የተናገረ ከአብ አካል ዘእም አካል ባህሪ ዘእም ባህሪ በሰረጸ ገዢ ፈጣሪ በሚሆን በመንፈስ ቅዱስ እናምናለን። ከጉባኤ ኒቅያስ ከጉባኤ ቁስጥንጥንያ 55 ዘመን ይሆናል። በ55 ዘመን መቅዶኒዎስ ተነስቷል። ይህም መቅዶኒዎስ ለእግዚአብሔር አብ መንበር እንዳለው እግዚአብሔር እሰ ዲበመን ይነብር ዲበመንበሩ ነዋህ ብሎ መጽሐፍ ተናግሮለታል። ለወልድም መንበር እንዳለው መንበርህ ከእግዚኦ ለዓለም ዓለም ብሎ መጽሐፍ ተናግሮለታል። ለዚህ ለመንፈስ ቅዱስ ግን ዙፋን እንዳለው መጽሐፍ አልተናገረለትም። ሕጹጽ ፍጡር ነው ብሎ ተነሳ። ሊቃውንቱ 150 ንጉሱ ዘአቢ ቴዎዶሲዮስ አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ነበርና በቁስጥንጥንያ ጉባኤ ይሁን ተብሎ አዋጅ ተነገረ። ይህ ጢሞቴዎስ ዘአልቦ ጥሪት ነቢዩ ኢሳይያስ በዓመተ ሞተ ኦዚያ ንጉስ ርኢክዎ ለእግዚአብሔር ልዑል እንዘይነብር ዲበ መንበሩ ነዋ ወብሩህ ጥቀ ብሎ የተናገረለት ይህ በዓለ መንበር ባለ ዙፋን መንፈስ ቅዱስ ነው ብሎ በዚህ ረቶታን። ከዚህ በኋላ ወነአምን በመንፈስ ቅዱስ ከሚለው ጀምሮ ያለውን እስከ መጨረሻው ድረስ ያለውን ጨምረውበታል። ወነአምን በአት ቅድስ ቤተክርስቲያን እንተራይሎ ሁሉ ጉባኤ ዘሐዋርያ ሐዋርያት በሰበሰቧት ከምኩራበ አይሁድ ከምኩራበ አረቢ በላይ በምትሆን በአንዲት ቤተክርስቲያን እናምናለን አሉ መምህራን 150 ሊቃውንት። አሃቲ አሏት ቤተ ክርስቲያንን በጭቃ በጨፈቃ የተሰራ ቤተ ክርስቲያን ስጋውን ደሙን አይለውጥም፣ በወርቅ በብር በእንቁ ግን የተሰራ ቤተ ክርስቲያን ስጋውን ደሙን ይለውጣን ይላሉ መናፍቃን። ቤተ ክርስቲያን በወርቅ በብር በእንቁ ብትሰራ በጭቃ በጨፈቃ በሳር በድንጋይ ብትሰራ አንዲት ናትና አሃቲ። አንድም በክርስቶስ ስም የታነጸ ቤተ ክርስቲያን ስጋውን ደሙን ይለውጣን በጻድቃን በሰማይታት በመላእክት የታነጸ ቤተ ክርስቲያን ግን ስጋውን ደሙን አይለውጥም ይላሉ። ቤተ ክርስቲያን በክርስቶስ ስም ብትሰራ በመላእክት በጻድቃን በሰማይታት በመላእክት በእመቤታችን ስም ብትሰራ አንዲት ናትና አሃቲ አሏት። አንድም ሐዋርያት ባስተማሯት ባሳመኗት ባጠመቋት ባቆረቧት በአንዲት ምእመን እናምናለን አሉ 150 ሊቃውንት። አሃቲ አሏቸው ምእመናንን አንድ ሃይማኖት አምነው አንድ ወንጌል ሰምተው አንድ ስጋውን ደሙን ተቀብለው አንድ ዓለም መንግሥተ ሰማያትን ወርሰው ለዘላለም ይኖራሉና። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን አሉ 150 ሊቃውንት። አሃቲ አሏት ጥምቀትን በ40 ቀን በ80 ቀን ቢጠመቁ አንዲት ናትና አሃቲ። በ40 ቀን በ80 በ40 ዓመት በ80 ዓመት ቢጠመቁ አንዲት ናትና አሃቲ። በአብይ ባህር በማይከለ ባህር በንዑስ ባህር ቢጠመቁ አንዲት ናትና አሃቲ። በሕፃንነት በውርዝውና በሽምግልና ቢጠመቁ አንዲት ናትና አሃቲ። በጳጳስ እጅ በቄስ እጅ ቢጠመቁ አንዲት ናትና አሃቲ አሏት። ወንሴፎ ትንሣኤ ሙታን የሙታን መነሳት እንዳለ ተስፋ እናደርጋለን። አዝማነ መንግሥተ ሰማያትም እንዳለ እናምናለን። ለዘለዓለሙ ይበልካህን ንግባእኬ ሀበ ጥንተ ነገር የሚያቀብለው መንፈስ ቅዱስ ተግቢልበት የሊቃውንቱን ድርሰት አግብቶ ወንበል ጸሎተ ሃይማኖት ብሎ ነበርና ወደ ጥንተ ነገራችን እንመለስ አለ። ጥንት ምስጢረ ስጋዌ ነገር ምስጢረ ስላሴ። ለምስጢረ ስላሴ ጥንት ወደሚሆን ወደ ምስጢረ ስጋዌ ተመልሰን የምስጢረ ስጋዌን ምልአቱን ስፋቱን ርቀቱን ወደ መናገር እንመለስ ይበል።
ምን ነው ለምስጢረ ሥጋዌ ጥንት ይሆናል እንጂ ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ይሆናልን ቢሉ አንድነት ሶስትነት የታወቀ ጌታ ከመቤታችን ከተወለደ ወዲህ ነውና ዋልቦዝ አይመሮሙ ለስሉስ ቅዱስ ዘን በለምድረ ተሰገወ ወልድ ዋህድም ቅድስት ድንግል እንዲል አንድም እኔ ጥንት ወዳደረኩት ወደ ምስጢረ ሥጋዌ ተመልሰን የምስጢረ ሥጋዌን ምልአቱን ስፋቱን ርቀቱን ወደ መናገር እንመለስ ይበል። መጻ ሀቤኪ ቃልን ዘይት ፈለጥ ምጽና አብሁ ካለ በኋላ አብ ወልድ መንፈስ ቅዱስ ይሄልዩ አብ ወልድ መንፈስ ቅዱስ ይተናገሩ አብ ወልድ መንፈስ ቅዱስ ይሰምሩ እያለ መጥቶ ነበርና ለሁሉ ድንግ የሚሆን የድንግልን የጽንሷን ነገር እንመረምራት ዘንድ ንግባአኬ ወደ ጥንተ ነገራችን እንመለስ ይበል። አንድም የድንግልን ለሁሉ ድንቅ የሚሆን የድንግልን የጽንሷን ነገር እንመርምራት እንዲህ እያልን ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ አካሉ እሳት ነው ናምን ሰለስተ ገጻተ እንዲል ቀሚሱ እሳት ነው መጎናጸፊያውም እሳት ነው እንደምን ያላቃጠለ ሽያል እንመረምራት ዘንድ ንግባኬ ወደ ጥንተ ነገራችን እንመለስ ይበል። አንድም እንደምን ያላቃጠለ ሽያል እንመርምራት ሰባት እሳት መጋረጃ አለ ለሙሴ ሰባት እሳት መጋረጃዎች ታይተውት ነበርና በዚያ ግስ ተናገረው ተንጦል አቦስተ ከርስኪ ዋይቴኑ ተንጦል አቦስተ ከርስኪ እንደዚሁም ሁሉ የሰባቱ የእሳት መጋረጃ በማኅፀንሽ በኩል በወዴት ተወሰኑ እያል እንመረምራት ዘንድ ንግባኬ ወደ ጥንተ ነገራችን እንመለስ ይበል። አንድም በባህሪ ክብሩ ፍጹም የሆነ የባህሪ ክብሩ በማኅፀንሽ በወዴት ተወሰነ እያል እንመርምራት በቀኝ ጎንሽ ነውን በግራ ጎንሽ ነውን በማኅፀንሽ በወዴት በኩል ተወሰነ እያልን እንመርምራት። አንቺ ሶስት ክንድ ከስንዝር ቁመት ያለሽ ስትሆኚ እንደምን አድርገሽ ወሰንሽው እያልን እንመረምራት። አሁን የ10 15 ክንድ ብትሆን የምትችለው ሆነ አይደለም መጠኗን መናገር ነው እንጂ ብርሃኑ አይን የሚበዘብዝ ኪሩቤል የሚሸከሙት መንበር ነደ እሳት የሚከበው በማኅፀንሽ በወዴት በኩል ተዘጋጀ በወዴት በኩል ተቀመጠ እያልን መረምራት ዘንድ ንግባኬ አበጥንተ ነገር ወደ ጥንተ ነገራችን እንመለስ ይበል። አንድም በማኅፀንሽ በወዴት በኩል ተቀመጠ እያልን እንመርምራት። አንቺ የ15 ዓመት ብላቴና ስትሆኚ እንደምን አድርገሽ ወሰንሽው እያልን እንመርምራት። አሁን የ50 የ60 ዓመት ብትሆን የምትችለው ሆነ አይደለም እድሜዋን መናገር ነው። ከእመቤትነት ጋር ላለ አገልጋይነት አንክሮ ይገባን ይህ ስላልያዘው ነው ብሎ ከድንግልና ጋር ላለ እናትነት አንክሮ ይገባል። እሚላታን በሰውነቱ ዓመት ይላታን በመለኮቱ በሰውነቱ ቅሉ ዓመት ይላታን ስጋ የባህሪ አምላክ ሆኗልና ከስፋት ጋር ላለ የማኅፀን ጥበት አንክሮ ይገባል። ስፋት ሰማይና ምድር የማይወስኑትን አምላክ መወሰን ነው። ጥበት ከባህሪ አለመለወጥ ነው። ዘምቃል ንባብ በቃል እንደ ንብ በቃል ለሚደረግ ጽንስ አንክሮ ይገባል። ወሶበት አነዝር እግዚእቶ ለአንህብት እንዲል ንብ የሚጸነሰው በአውራው ድምፅ ነው። ጌታም የተጸነሰው በድምፀ ገብርኤል ነውና ከድንግልና ከድንግልና ጋራ በአንድነት ላለ ወተት ማስገኘት አንክሮ ይገባል። ያገቡት የቀለቧቸው እንደሆነ ወተት ማስገኘት ይቻላቸዋል። ያላገቡ ሴቶች ከወንድ ያልደረሱ ሴቶች ግን ምንም ቢቀልቧቸው ወተት ማስገኘት አይቻላቸውምና እመቤታችን ግን በማኅፀን የተጀመረላት ቸርነት እንደተፈጸመላት ሲያጠይቅ በድንግልና በአንድነት ከድንግልና ጋራ ወተት አስገኝታለችና ይህንን ያለፈውን ባሰብኩ ጊዜ ህሊናዬ
እመቀ አብህርቲሁ ለወልድኪ የልጅሽን ጥልቅ ጥበቡን እመቀ ባህሪው ሊመረምር ይወዳን። የልጅሽ የባህሪው ምስጢር መጋረጃ ያማታዋል ያንጓልለዋል። ዳግመኛ ይህንን ያለፈውን ባሰብኩ ጊዜ ልቡናዬ ወደ ላይ ወደ ጽርሐ አርያም ሊወጣ ይወዳል። በስውር ሊመረምር ይወዳል። ራሱን በራሱ የሚሰውርበትን የልጅሽን የባህሪውን ምስጢር መጋረጃ ገልጦ ሊመረምር ይወዳል። ከነደ እሳት ባህሪው የተነሳ ይፈራል አለ አይመረምርም ሲል ነው። ስንኳን ባህሪውን መመርመር ይቅርና ለአየራት ከእርቧቸው እርቦ ያህል እንኳን አይደርስም። እንደዚሁም ሁሉ ስንኳን የፈጣሪን ባህሪ መመርመር ይቅርና የፍጡራኑን የመላእክትን ባህሪ ስንኳን የሩቡን ያህል ሩብ የሩቡን ሩብ ያህል አይመረምርም። ይህንን ያለፈውን ባሰብኩ ጊዜ ህሊናዬ በነፋስ ጫንቃ ላይ ሆኖ በአራቱ ማዕዘን ሊዞር ይወዳል። የማዕዘን ማዕዘን አለና ባህር ሊባ መስ አዜብ የነ ብሄሞትን የነ ሊዋታንን አኗኗራቸውን ሊያይ ይወዳል። የባህር ምጥቀቱን የሰማይ ምጥቀቱን የባህር ጥልቀቱን ሊያይ ይወዳን። አብርት ብሎ አበዛ ውቅያኖስን በአራቱ ማዕዘን ምሉ ስለሆነ አንድም በአራቱ ማዕዘን ያሉ አብርት አፍላጋት የሚገቡበት ስለሆነ በአራቱ ማዕዘን ይዞራን ይባክናል። ደክሞ ወደ አለመመርመሩ ወደ ፍጡር ባህሪው ይመለሳል አለ ወገባይኩ ሀበዘ ስሙር ጤናዬ እንዲል። አንድም በፀሐይ በእሳት በቀላይ እየመሰለ ወደ መናገሩ ይመለሳል። እንደ ጌትነቱ ብዛት መጠን የሐዋርያት የነቢያት ልቡና ማመስገን ያልቻለውን የእሱን ባህሪ እመቀ ባህሪውን አንሻ አንመርምር። ከነቢያት አንዱ ሙሴ በቀዳሚ ገብረ እግዚአብሔር ሰማይ ወምድር አለ እንጂ ባህሪውን አልመረመረም። እዝራ ማኮኑ አንተ ትቤ እግዚኦ አመፈጠር ካለ ምድር ከመሳውጾ ለአዳም በስጋ መዋቲ አለ እንጂ ባህሪውን አልመረመረም። ቅዱስ ጴጥሮስም አንተ ውእቱ ክርስቶስ ወልድ እግዚአብሔር ሕያው አለ እንጂ ባህሪውን አልመረመረም። ቅዱስ ዮሐንስ ወንጌላዊም ቀዳሚሁ ቃል አለ እንጂ ባህሪውን አልመረመረምና የነቢያት የሐዋርያት ምስጋና የነቢያት የሐዋርያት ልቡና እንደ ጌትነቱ ብዛት መጠን ማመስገን ያልቻለው ግሩም ውእቱ ዘኢይደፈር በወዲያኛው ዓለም የማይደፈር ግሩም ነው። በእኛ ዘንድ ግን ትሑት ነው። በወዲያው ዓለም የማይመረመር ልዑል ነው። በእኛ ዘንድ ግን አላያ ገብር ስጋን ተዋሃደ አንድም ተገፈፈ ተገረፈ። በእኛ በወዲያኛው ዓለም የማይዳሰስ እሳት ነው። እኛ ግን አየነው ዳሰስ ነው። ከእርሱ ጋር በላን ጠጣን። ምነው አባ ሕርያቆስ ያን ጊዜ ወዴት ነበርና እንዲህ አለ ቢሉ የሐዋርያትን ለሱ ሰጥቶ ከዚያ ሁሉ ቅዱስ ኤፍሬም የሙሴን ለሱ ሰጥቶ ርእይን እንዳለ አንድም ባህሪያቸው ባህሪው ነውና አንድም በመልክአ ኅብስት ያየዋል ይዳስሰዋልና አንድም ወረፈቀ እግዚእ ኢየሱስ ምስለ ሀጣኖ መጸባሃን ይላን። አምስት እንጀራ አበርክቶ ለአምስት ሺህ ሰው አጥግቦ 12 መሶብ 12 ጋዜና 12 እንቅብ 12 ቅርጫት ሲነሳ አባ ሕርያቆስን ያህል ደግ ሰው ያን ጊዜ ኑሮ ቢሆን ይነፍገው ኖሯል ይላሉ። አሁንም እንዲህ እያል እናመስግነው። ቅዱስ እግዚአብሔር ቅዱስ አያር ቅዱስ ያው ዘይመው ዘተወልደ ማርያም ቅዱስ ድንግል ተሳለ እነግዚኦ ቅዱስ እግዚአብሔር ቅዱስ አያር ቅዱስ ያው ዘይመው ዘተጠምቀ በዮርዳኖስ ወተሰቅለ ዲበ መስቀል ተሳለ እነግዚኦ ቅዱስ እግዚአብሔር ቅዱስ አያር ቅዱስ ያው ዘይመው ዘተንሳ ሙታን አመሳለ ስለት አርገ በሳሶ ሰማያት ወነበረ በየማናሁ ዳግመ ይመጽእ በስብሐት ይኮንን ሕያዋን ሙታን ተሳለ እነግዚኦ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን አሜን ለይኩን ለይኩን።
ምን ነው ጊዜው የቅዳሴ ጊዜ ነው እንጂ የኪዳን ጊዜ አይደለም። አባ ሕርያቆስ በቅዳሴ ጊዜ ኪዳን ያደርሳል ስለምን ሶስት ጊዜ ቅዱስ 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 አለ ቢሉ ምን ጊዜስ ቢሆን? አባ ሕርያቆስ የሚሻ ስጋው የውን አይደለምን? ዘተወልደ እማርያም ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ አነጋገር ተናገረ። ይህ ያዕቆብ ዘስሩግ የሶርያው የሊቀ ካህናቱ ልጅ ነው። በተወለደ በሁለት ዓመቱ እናቱ ልታቆርበ ወደ ቤተ እግዚአብሔር ይዛው ሲሄደች ሲገባ የውስጡን የአፋውን እየባረከ ገባ። ሊቀ ጳጳሱ በጸጋ እንዲመጣ አውቆ ቀድሶ ሊያቆርበው ቅዳሴ የገባ መልአኩ ጽዋውን ተቀብሎ መላልሶ ግቶታል። እንደ መልክዓ ቁርባን ያለ 42 ድርሰት ደርሶላቸዋል። የሶርያ ሰዎች ድህረ ቅዳሴ የሚያደርሱት ሆነዋል። ከዚያ በሀገራችን እንዘ ብዙሃን እንዲደርስ ከዚያ ሲወጣ ሶስት ነገር ተናግሯን አንሰ ፈር ሰለስተ ግብራት በዝ ዓለም አሃቲ ምን ይሆን ጸአተ ነፍስ የምስጋ ወዳግም ቀውይም ቅድመ ፈጣሪ ወሳልስ ጸአተ ፍት ላህሌየ። እኔ በዚህ ዓለም ሶስት ነገሮችን እፈራለሁ። መጀመሪያ ነፍሴ ከስጋዬ ስትለይ፣ ሁለተኛ ከፈጣሪ የፊት ሄጀ ስቆም፣ ሶስተኛ ቁርጥ ፍርድ ስሰማ ብሏል። አያችሁ መንፈስ ቅዱስ በዚህ ብላቴና አድሮ ሲዘልፈን ብለው አድንቀዋል። በተወለደ በ12 ዓመቱ ብሉይ ሐዲስ ተምሮ ጨረሰ። በተወለደ በ15 ዓመቱ አዲስ ድርሰት እየደረሰ በዙሪያው ያሉ ሰዎች ይሰድላቸው ጀመር። የሀገሩ ሰዎች ከዚሁ መጥተህ ዓይንህን እያየን ድምፅህን እየሰማ መልክህን እየተመለከትን አስተምረን አሉት። እኔ አዲስ ድርሰት እየሰጠህ ስጠን አሉት። እየደረስክ ስጠን አሉት። እኔ በሰው የተማርኩትን ቀለም በሰው ፊት አከናውኖ መናገር የማይቻለኝ አዲስ ድርሰት መድረስ ማስተማር እንደምን አድርጎ ይሆንልኛል አላቸው። ባይሆን ይህንን አንብበህ ተርጉመህ ንገረን አሉት። በሀገራቸው ነቢዩ ሕዝቅኤል ስላሴን በፈለጎ ኮቦር እንዳያቸው ሁነው ኪሩቤል ስላሴን እንደተሸከሙ ሁነው ተስለው ነበር። ይህንን አንብበህ ተርጉመህ ንገረን አሉት። በክሌ ክነፊሆሙ ይከድኑ ገጾሙ በክሌ ክነፊሆሙ ይከድኑ ግሮሙ በክሌ ክነፊሆሙ ይሰሩ እንጻረ አንጻረ ህቡረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅዱሳት ስባቲከ። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ረበው ቁመው አሸናፊ እግዚአብሔር ቅዱስ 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 እያሉ ያመሰግናሉ። በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነው ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማዕከላዊ ነው ሲሉ፣ አንድም በሁለት ክንፋቸው ወደ ላይ ፊታቸውን መሸፈናቸው በሰማይ ምሉ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው በምድርም ምሉ ነው ሲሉ፣ በሁለት ክንፋቸው ረበው መቆማቸው በአራቱ ማዕዘን ምሉ ነው ሲሉ፣ አንድም በሁለት ክንፋቸው ወደ ላይ ፊታቸውን መሸፈናቸው በገጸ ልቡና አትመረመርም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው በእግረ ልቡና አትመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው ወዲያም ወዲህም ቢሉ ባህሪ አይመረመርም ሲሉ፣ አንድም በሁለት ክንፋቸው ወደ ላይ ፊታቸው መሸፈናቸው ቢወጡ ቢወጡ ባህሪ አይመረመርም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ቢወርዱ ቢወርዱ ባህሪ አይመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው ወዲያም ወዲህም ቢሉ ባህሪ አይመረመርም ሲሉ ነው። አንድም በሁለት ክንፋቸው ወደ ላይ ፊታቸው መሸፈናቸው በእኛ አይምሮ አትመረመርም ሲሉ፣ በሁለት ክንፋቸው እግራቸው መሸፈናቸው ወዲያም ወዲህም ቢራመዱ አትመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው በሁሉ ምሉ ነው ሲሉ ነው። እጹብ ይህንን ሁሉ መርምረው ማግኘት ባይታወቃቸው እጹብ እጹብ የስላሴ ስራ እያሉ ያደንቃሉ ያመሰግናሉ ብሎ አንብቦ ተርጉሞ ነግሯቸዋል። አባ ሕርያቆስም ርእስ እሳት እቱ ግሩም እቱ ዘይደፈር ልዑል እቱ ዘይትረከብ እሳት እቱ ዘይትገሰስ እያለ መጥቶ ነበርና የማይደፈር ግሩም ከሆነ የማይመረመር ልዑል ከሆነ የማይዳሰስ እሳት ከሆነ እጹብ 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 እያል እናመስግን ሲል ሶስት ጊዜ ቅዱስ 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 አለ። ይበልካህ ኦ ድንግል መፍሬት ለንተ ይትበላ ለንተ ይትበላ ቆየ ማሻ አቡነ ዘበሰማያት ይቀደስ ይታብ አንግዚኦስ ስታላን ወላን መንኩልቀስ ሲያቀይ ኢቲ መንግስት ኃይለ ጸወት ለማመስለን ቅዱስ ገብርኤል ነው ተንተለ ነገር ገጽ ላይ